በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ክርስቲያን በወልድ ውሉድ በመንፈስ ቅዱስ መንፈሳን የተባላችሁ የክርስቶስ ቤተሰቦች የእናታችን የቅድስት ድንግል ማርያም የአስራት በኩራት የቃል ኪዳን ልጆች የጻድቃን የሰማይታት ወዳጆች በወደደን ባፈቀረን እስከ ሞት በፈለገን በልዑል እግዚአብሔር ፍጹም በሆነው በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሰላም ልላችሁ ወዳለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት አደረሳችሁ? አሜን ሳይገባን ይገባችኋል ብሎ ኃጢአተኛ በደለኛ ሆነን ሳለን ለዚህ ሰዓት ላደረሰን የአባቶቻችን አምላክ የልዑል እግዚአብሔር ስሙ የተመሰገነ ይሁን። እሱን ጠርተን እናቱን አንተውምና ንጽሕተ ንጹሐን ቅድስተ ቅዱሳን እናታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁን አሜን ያላሰት። እንኳን በኅዳር 20 ተዘክረው ለሚሉ ለቅዱስ አባት አንያኖስ እና የእስክንድርያው ሊቀ ጳጳስ መታሰቢያ ክብረ በዓል በሰላም በጤና አደረሰን አደረሳችሁ። እንደዚሁም ደግሞ ለሰራዊት አለቃ ለነበረው የሰማዕት ቅዱስ ቴዎድሮስ መታሰቢያ ክብረ በዓል በሰላም በጤና አደረሰን አደረሳችሁ። እንደዚሁም በዛሬው ዕለት ደግሞ መስቀል አጥርን አቅርቤላችኋለሁ። በዚህ ቅዱስ መጽሐፍም በደንብ ትጠቀሙበታላችሁ። ሁሌም እንደምታደርጉት ከአንድ ብርጭቆ አለፍ ብላችሁ አንድ ሃይላንድ ደግሞ አዘጋጅታችሁ በዚህ ጸበል ጸዲቅ በደንብ ትጠቀማላችሁ። ተጠመቁ፣ ጠጡ፣ ሁሉንም አድርጉ። እንደዚሁም በስንክሳሩ ላይ ተዘክረው ለሚውሉ ቅዱሳን ሰማዕታት፣ ደናግል፣ መነኮሳያን መታሰቢያ ክብረ በዓል በሰላምና በጤና አደረሰን አደረሳችሁ። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች ወይም ቤተሰቦች ሁላችሁንም በድጋሜ በመግቢያው ላይ ፍጹም በሆነው በጌታችን በመድኃኒታችን በኢየሱስ ክርስቶስ ሰላምታ ሰላም እንዳልኳችሁ ደግሜ አሁንም ሰላም ልላችሁ እወዳለሁ። ይህንን ገድል ድርሳናት ስንክሳር የምትሰሙ የቅዱሳን ዝክር ተከታታዮች በድጋሜ እንዳትረሱ ሁልጊዜም አንድ ብርጭቆ ውሃ በማዘጋጀት ይህንን የዕለቱን ወይም የወሩን የዓመቱን ክብረ በዓል ያላቸውን ቅዱሳን ገድላቸውን ድርሳናቸውን አምናችሁ ተማጽናችሁ ጸልያችሁ ተስላችሁ ብትጠጡት ከያዛችሁ ደዌ ትፈወሳላችሁ። ብትጠመቁት ከያዛችሁ ከተጠናወታችሁ አጋንንት በቅዱሳን ቃል ኪዳን ትፈታላችሁ። ጌታ በወንጌል ከመረጥኳቸው ጋር ቃል ኪዳን አደረግኩላቸው ይለናልና እኛም ደግሞ እግዚአብሔር ከመረጣቸው ከወደዳቸው ቃል ኪዳን ከገባላቸው ስምህን ለጠራ በስምህ ለተማጸነ እኔ አደርግለታለሁ ብሎ እግዚአብሔር ቃል ኪዳን ገብቶላቸዋልና እኔና እናንተ ተማጽነን ለምነን ብንጠጣው ቤታችንን ብንረጭ ብንጠመቀው ጌታ ይፈውሰናልና እግዚአብሔር በቅዱሳኑ ላይ አድሮ ታላላቅ ታምራትን ያደርግልናልና ይሄንን እንድታረጉ ሁላችሁንም እጠይቃለሁ። እግዚአብሔር ቢረዳን ዛሬ ላነብላችሁ ወደድኩት የመስቀል አጥር ጸሎት ነው። ይሄ የመስቀል አጥር ጸሎት ቅዱሳን በበረሃ ሰይጣንን የሚያሳድዱበት ፈተናቸውን የሚወጡበት ጸሎት ነው። እንግዲህ እኛም ዛሬ ከአባቶቻችን ያልተናነሰ ብዙ ፈተና ያለብን ሰዎች ነን። በተለይ የጠንቋዮችን፣ የአስማተኞችን፣ የደብተራውን መተት የምንሽርበት የተቀበረውን የተጣለውን መድኃኒት እንዳይሰራ የሚያደርግ አጋንት ርኩሳን መናፍስትን የሚያርቅ የሚያጠፋ የሚያሳድድ በተለይ ይሄ ዛር ውላጅ መናፍስት
የሌጊዮን መንፈስ በመሳሰሉት የሚያሰቃዩንን ክፉዋን መናፍስት በይህ ጸሎት እጅግ የሚያሳደዳቸው ህብረትና ንብረትን ቤተሰብን የሚጠብቅ ታላቅ ጸሎት ነው። እግዚአብሔር እንግዲህ እኔ የማንበብን ስልጣን ይስጠኝ። ለሁላችንም ሰምተን አስተዋል ልቦና ይስጠን። በስላሴ ስም አነባለሁ። የሰኞ የመስቀል አጥር ጸሎት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን አራት ማዕዘን ባላት በድንጋይ ታቦት ላይ ኤርምያስ የጻፈውን የመስቀል አጥር ጸሎት መጽሐፍ ማንበብ እንጀምራለን። በዚህ ስም ሞት ድል ተነሳ፣ አጋንንትም ጠፋ፣ እኔም ባሪያህ እኛም ሁላችንም እሳት በሆነ እያ ኤድና አዶናይ ስም ከዚህ እድን ዘንድ ተማጽኛለሁ። ሕዝብህን አንድ የሚያደርግ ጰራቅሊጦስ በተጨነቅኩ እና መከራ ባገኘ ጊዜ አጥርና ግንብ ይሆነኝ። ለእናትህ ለማርያም አጥርና ቅጥር የሆነ እኔን ባሪያን በመስቀል አጥር ጠብቀኝ። በነድ እሳት የተከበበች ኪሩቤል ሱራፌል የሚጠብቋት በገነት መካከል ያለች እጽ ሕይወትን ያጠርክ እኔንም ባሪያን አድነኝ። ባሪያን ዳዊትን ከክፉ ጦር ያዳንክ እኔንም አድነኝ። ከንግሥቷ ከኤልዛቤል ኤልያስን እንዳዳንክ እኔንም ባሪያን አድነኝ። ከክፎች ረብናት ሶስናን እንዳዳንክ እኔንም ባሪያን አድነኝ። ዳንኤል ከተራቡ የአናብስት አፍ እንዳዳንክ አናንያንና አዛርያን ሚሳኤልን ከሚነድ የእሳት ጉድጓድ እንዳዳንክ እኛንም ባሮችን ተማጽነንሃል። ነፍሴንና ስጋዬን ያሉትን ቤተሰቦችን ሁሉ ተማጽኛለሁ። ከእርሷ ከክርስቶስ በተወለደ መልካም እርግብ በሆነች በእመቤታችን እኔን ባሪያን ተማጽኛለሁ። በሰማይና በምድር በስፋቱ በባህር በጥልቀቱ እኔ ባሪያ ተማጽኛለሁ። በፀሐይ በጨረቃ በከዋክብት በክፎች በብርሃናቸው እነርሱን በፈጠረ በእግዚአብሔር እኔ ባሪያን ነፍሴንና ስጋዬን አማጽኛለሁ። በቀኝ እጁ ሰማይን የፈጠረ በብቸኝነት ሰፊ በሆነ እጁ ውሃውንም የፈጠረ ሰፊ ምጣት ማጠጫ መወርወሪያ በሆነ በአብ በወልድ በመንፈስ ቅዱስም እኔ ባሪያን ነፍሴንና ስጋዬን አማጽኛለሁ። ወንዶችና ሴቶች አገልጋዮቼን ሚስቴንና ልጆቼን ደረቴንና ጀርባዬን ፊቴንና ኋላዬን ስራዬንም ሁሉ ከሰው ጀምሮ እስከ እንስሳ ድረስ የሚሰማራውን ሁሉ ጠብቅልኝ። መላእክት በሚያመሰግኑት ጌታዬ በሆነ በእግዚአብሔር ተማጽኛለሁ፣ አምላቸዋለሁ፣ አወግዛቸዋለሁ። ጸጉራቸው የጠቆረ አንደበታቸው የቀላ ምክራቸው የከፋ ሐሰትን የሚናገሩ አንደበታቸው የጣፈጠ ልቦናቸው የመረረ ዓይናቸው የከፋ ደም ለማፍሰስ እግራቸው የፈጠነ ምላሳቸው እንደ ሰይፍ የተሳለ በአንደበታቸው ሐሰት ነገርን የሚናገሩ አምላቸዋለሁ፣ አወግዛቸዋለሁ። በእለኒ ንግሥት ማኅተም አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ማኅተም በእኔ ላይ እንዳይደርሱ ብቆምም ብቀመጥም በእኔ ላይ ክፉን ነገር ማድረግ እንዳይችሉ አምላቸዋለሁ፣ አወግዛቸዋለሁ። ሁላቸውም ሰዎች በየስማቸው በጎዳና የሚጠብቁ በሀገር የሚዞሩ ሁሉም የምድረ በዳ አራዊት አንበሳና ተኩላ ጅቦች በማታና በሌሊት በጠዋትና በጎዳና የሚሸምቁ ሁሉ የኔን የባሪያህንና ነፍሴን ሥጋ እንዳያገኙ አወግዛቸዋለሁ። በአንተ ዘንድ ባሉ ስውር በሆኑ ተናህር አብያቲር ተብሎ በሚጠራው በጌታችን መድኃኒታችን ኢየሱስ ክርስቶስ ስም ጥምቀቱ ተማጥኛለሁ። በኢሳይያስ በኤርምያስ በአብያቴር በአብርኬድ በስፋሃን በቅዱሳን በመርያኖስ ወተብያር በአቅባዴር በአርባኤል በዚህ ስም ከእኔ ከባሪያ ነፍሳዊና ሥጋዊ የሆነ ሁሉ ይቁሙ። በዚህ ሐጹረ መስቀል ስሙን ትጠራለህ። በዚሁ ስምም ባሪያህን እኔን ከዛሬ ጀምሮ እስከ ዘላለሙ ድረስ አድነኝ። አሜን። ጸሎቴ ምድህና የድህንነት ወይም ጸሎት
በሰማያዊ ንጉስ በሰማያዊ መላእክት በሚካኤልና በገብርኤል በሱራፌልና በኪሩቤል በኡራኤልና በሩፋኤል ተማጽኛለሁ። በአብ በወልድ በመንፈስ ቅዱስም ሰይጣንን አወግዛለሁ። ክፉ ከሆኑ ሁሉም መላእክት ከሁሉም ስፍራ ከሁሉም ከፊት ከሁሉም ፍላጎት ከሁሉም ጣዖትህን ይህንን መጽሐፍ ከያዘው ካንጠለጠለው ሰው ወንድም ሴትም ተሰደድ፣ ራቅ፣ ሽሽ። ይህን መጽሐፍ ሕፃናት ቢይዙት ከእነሱም ራቁ፣ ተሰደዱ፣ ሽሹ። ኤሎሄ አዶናይ ጸባዖት የተባሉ የጌትነት ቦታ ባለ በኢየሱስ ክርስቶስ ስም አትቅረቧቸው። በሰው ላይ ባለው በእግዚአብሔር ስም በሰማይ ባሉ መላእክት አለቆች፣ አጋይስት፣ ስልጣናት፣ ኪሩቤል፣ ኃይላት፣ መናብርት ስም መናፍስት፣ እርኩሳን አጋንንትና ሰይጣናት፣ ከሰው ጋር የምታጣሉ የጠላት ኃይሎች ሁሉ እንዳትቀርቡ ዓለም ሳይፈጠር ከእርሱ ጋር ባለ በሕያው እግዚአብሔር ልጅ ኢየሱስ ክርስቶስ በኃይሉና በስሙ አትቅረቡ። ለዘላለሙ ክብርና ምስጋና ለእርሱ ይሁን፣ አሜን። በማታና በጠዋት በሌሊትና በቀን በዘመናት ቁጥር በሁሉም ሰዓት ተሰደዱ፣ ራቁ፣ ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ክርስቶስ ከሚቃወመኝ ሁሉ አድነኝ። ክርስቶስ ጠብቀኝ። ክርስቶስ ከሟርትና ከሟርተኛ አድነኝ፣ ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እግዚአብሔር በማመን ይህን መጽሐፍ ጻፍን። በዚች መጽሐፍ ክፉ ነገር ሁሉ ይራቅ። በእግዚአብሔር ኃይል የሰይጣን ጠብ ይቋረጥ። የረገጣቸው ሁሉ ይዳኑ፣ እርሱ የነደፋቸውም ይዳኑ። ጋኔን ያለባቸው ሁሉ ይፈወሱ። ደዌና ሕመም ያለባቸው ሁሉ ይዳኑ። በክርስቶስ ኃይል በረድ አይውረድብን። የሚጠራጠረውን አድነው። አቤቱ እኛን ሁላችንም ከመማረክና ከመገደል አድነን። አቤቱ እኔንም ከመገደል ጠብቀኝ። ነፍሴንና ሥጋዬን ያለኝን ንብረቴን ሁሉ ጠብቅልኝ። እኔም ከሚገሉኝ አድነኝ። ከድርቅ ከመከራ ከመውደቅ ከሁሉም አድነኝ። ከሕመም ከሁሉም ሥራዬ ከማይፈለገው ነገር ሁሉ እንዳያገኘኝ ልቤንም እንዳይሰርቀኝ በእግዚአብሔር ተማጽኛለሁ። ነፍሴና ሥጋዬን መላ ሰውነቴን ንብረቴን በጎችን ለአንተ አስጠብቂያለሁ። ጽኑዋን ኃያላን በሚሆኑ በእግዚአብሔር በሪያኤል አይኖዳኤል ሰድናኤል አብያቴር በአቅባዴር በአብና በጵራቅሊጦስ በተሰወሩና ግልጽ በሆኑ በእነዚህ ሁሉ ስሞች ተማጽኛለሁ። ነፍስና ሥጋዬን ከደዌ ከሁሉም ሕመም ከሰይጣን ተንኮል እድን ዘንድ ተማጽኛለሁ። እንዳይቀርቡኝ እንዳያገኙኝ በተቻለኝ መጠን በእኔ በሥጋዬና በነፍሴ ላይ ሁሉ ባለኝ ንብረቴ ሁሉ ጉዳት እንዳያመጡብኝ ተማጽኛለሁ። የእኔን የባሪያህን ነፍሴን ሥጋዬን የሚጣል ሁሉ የተወገዙ የቆሙ ይሁኑ፣ ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በሥላሴ ስም ሰይጣን ሆይ አወግዝሃለሁ። ከሁሉም ከፊትህም ከጣዖት ሁሉ ከጥንቆላ ሁሉ አወግዝሃለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በከበረች በሥላሴ ስም ሰይጣን አወግዝሃለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሁሉን አሳምናለሁ። በሥላሴ አንድነት ሦስትነት አሳምናለሁ። አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም ሰይጣን አወግዝሃለሁ። በጲላጦስ አደባባይ ሰማዕት በሆነ ሞቶ በተነሳ በአባቱ ሪና ባለ በኢየሱስ ክርስቶስ አወግዝሃለሁ። በነቢያት የተነገረ በሐዋርያት ላይ የወረደ ጥበብን ያስተማራቸው በየአገራቸው በየቋንቋቸው መተርጉማን የሆኑ ዘንድ የዚህን ዓለም ጥበብ የነገራቸው ለዘላለሙ የማትጠፋ ሃይማኖትን የወሰኑና የደነገጉ ሃይማኖታቸው የቀና 318 ሊቃውንት የተሰበሰበችው በአራቱ መንበር ሆነው በወንጌል ላይ አንድ ሆነው ሕዝቡን ይጠብቁ ዘንድ ለወንጌላውያን ያስተማራቸው ዮሐንስ በዓይኑ እያየ በእርግብ አምሳል በዮርዳኖስ የወረደ በእርሱም ላይ በእርግብ አምሳል ሲወርድ እርሱ መንፈስ ቅዱስ እንደተናገረ እኔ የወደድኩት የመረጥኩት ልጄ ይህ ነው ብሎ
አብ የመሰከረለት ከዚህ በኋላ ሰይጣን የፈተነው ተሸንፎ የተወው ሰይጣን እንደ መብረቅ ከሰማይ ሲወድቅ አየሁት አንዳችም አይጎዳህም ብሎ ለሐዋርያት ባላቸው ቃል ሰይጣን ሆይ አውግዛለሁ፣ ድውያን ፈውሱ፣ ልምጻሞችን አንጹ፣ አጋንንትን አውጡ፣ የጠላትን ኃይል ሁሉ ድል ንሱ ብሎ ለሐዋርያት በነገራቸው በዚች ቃል ሰይጣን አውግዛችኋለሁ። በርተሎሜዎስ ስራቸውን መርምሮ ሰይጣናትን እንዳሰራቸው እንደረገጣቸው እንደዚሁ ከባሪያ ከነፍሴና ከስጋዬ ይፍሩ አይቅረቡ፣ መንፈስ ርኩስ ዝም ብለህ ውጣ ብሎ ለአጋንንት በነገራቸው ቃል ሰይጣን አወግዛችኋለሁ፣ የኔን ነፍስና ስጋ እንዳትዳስሱ አወግዛችኋለሁ። ትንቢታቸው በደረሰላቸው በ15ቱ ነቢያት ሰይጣን አወግዛለሁ። ከ500 ወንዶች ጋር አንድ ሆኖ የወንጌልን ቃል በሰበኩ በ12ቱ ሐዋርያት ሰይጣን አወግዛለሁ። በሲኖዶስ ሥርዓት በተሰበሰቡ ሊቃነ ጳጳሳት፣ ቀሳውስት፣ ዲያቆናት፣ ካህናት ሃይማኖታቸው በቀና በ318 ሊቃውንት ሰይጣን አወግዛለሁ። በአራቱ ወንጌላውያን በማቴዎስ፣ በማርቆስ፣ በሉቃስ፣ በዮሐንስ በአርባቱ እንስሳ ጋር አንድ በሆኑ ፊታቸው የሰው የአንበሳ የላህም የንስር መልክ ያላቸው ሁለንተናቸው ኃይል በተሞሉ በእነዚህ ሰይጣን አወግዝሃለሁ። አገራቸውን በእምነት በወረሱ በሦስቱ አባቶች በአብርሃም፣ በይስሐቅ፣ በያዕቆብ ሰይጣን አወግዝሃለሁ። ዳግመኛም ምድርን በንፍር ውሃ እንዳያጠፋት ከጌታው ጋር ቃል ኪዳን ባደረገ እግዚአብሔር ባዳነው በኖህ ሰይጣን አወግዝሃለሁ። የኦሪትን ሕግ የእግዚአብሔርን ሕግ በድንጋይ ጽላት በተቀበሉ ካህናት በሙሴና በአሮን ሰይጣን አወግዝሃለሁ። እስራኤል ምድር ርስት ያሻገራቸው የናዝሬቱ ክርስቶስ ስሙን በተሸከመ በኢያሱ ሰይጣን አወግዝሃለሁ። በእግዚአብሔር አገልጋይ በሳሙኤል ሰይጣን አወግዝሃለሁ። ከሁሉም ወንዶች በተመረጠ በምርጡ በዳዊት ሰይጣን አወግዝሃለሁ። የእግዚአብሔርን ቤት በሠራ አጋንንትን በገዛ በልጁ ሰሎሞን አወግዝሃለሁ። በኤልያስና በኤርምያስ በኢሳይያስና በሕዝቅኤል በኢዮብና በዘካርያስ በሰለስቱ ደቂቅ አናንያና አዛርያ ሚሳኤል በዘካርያስና በዮሐንስ መጥምቀ ሰይጣን አወግዝሃለሁ። በሥላሴ አንድነት ሦስትነት በቤተ ክርስቲያን በሰማያውያን ጳጳሳት በተሾሙ ካህናት በሚያገለግሉ ዲያቆናት አናጉስጢስና መዘምራን የቅዱሳን ማኅበር በሆኑ በሁሉም ካህናት በሁሉም ቅዱሳን ማኅበር ፍጹማን በሆኑ ሊቃነ ጳጳሳት ማኅበር ሰይጣን አወግዝሃለሁ። ቁጥራቸው ብዙ በሆኑ በሚካኤልና በገብርኤል በሱራፌልና በኪሩቤል በሩፋኤልና በሳቆኤል ሰይጣን አወግዝሃለሁ። ስውር በሆነ ስሙ በቋሚሄል በአማኑኤል በአማናኤል በአድት ናቴር በአምናቴር በአብያቴር በአብ በወልድ በመንፈስ ቅዱስ ሰይጣን አወግዝሃለሁ። አንገቱን በሀብል በታነቀ በቅዱስ በርተሎሜዎስ ሰይጣን አወግዝሃለሁ። ሐዋርያት በሰበሰቧት በቅድስት ቤተ ክርስቲያን ሰይጣን አወግዝሃለሁ። በቅድስት ሥላሴ አንድ አምላክ በሚሆኑ በአብ በወልድ በመንፈስ ቅዱስ ስም ሰይጣን አወግዝሃለሁ። ከእኔ ትወጣ ዘንድ ዳግመኛ እንዳትመለስ ነፍሴና ሥጋዬን እንዳትዳስስ ሰይጣን አወግዝሃለሁ። ከዛሬ ጀምሮ ለዘላለሙ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን። በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፍቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው እና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የማክሰኞ የመስቀል አጥር ጸሎት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የሰይጣን ወጥመድ ይሻር።
ሁሉም ህሙማን ደዌ ተሰደዱ። ሁላችሁም መናፍስት ርኩሳን ከእኔ ከባሪያ ከእገሌ ከነፍሴንና ከሥጋዬ ተሰደዱ። በዚህ እናንተ ይህን መጽሐፍ የሚይዙት የሚጸልዩት የሚያነቡት የሚሰሙት በኢየሱስ ክርስቶስ የመስቀሉ ኃይል ደዌና ህመም ሁሉ ከባሪያ ከእኔና ከእኛ ከሁላችን ከነፍስና ከሥጋ ውጣ። ሁሉን ፍጥረት በፈጠረ በሕያው እግዚአብሔር አምላችኋለሁ፣ ከነፍሴና ከሥጋዬ አትቅረቡ። በሌሊትና በጠዋት የመጣችሁ ውጡ። በባሕርና በደረቅ መሬት በወንዝ የመጣችሁ ውጡ። በምድረ በዳና በተራራ የመጣችሁ ሰይጣናቱ ውጡ። በለቅሶና በሐዘን በክብርና በጉስቁልና የመጣችሁ ሰይጣናት ውጡ። በሳቅና በፌዝ በደጋና በቆላ በጨዋታና በጠብ በድንጋጤ በስርቅት በቃር የመጣችሁ ሰይጣናት ውጡ። በረሃብና በጥጋብ ብዛት በብርድና በመራቆት በፍቅርና በጠብ በብስጭትና በቁጣ የመጣችሁ ሰይጣናት ውጡ። በጥንቆላና በጣዖት ከእንቅልፍና በህመም ሌሊት የምትመጡ ውጡ። በሰው ዓይን በሌሊት ፍቅር በምስራቅና በምዕራብ ያላችሁ እናንተ ናችሁ። በሰሜን በደቡብ በባሕር በዋሻ በበር በሐመድ ያላችሁ እናንተ ናችሁ። የምታንቀጠቅጡ የቀንና የሌሊት የየዕለቱ ሰዓት በሁሉም ጊዜ በመብረቅና በነጎድጓድ የምትመሰሉ በአንድነት የሚሄድ ሰራዊት የምትመሰሉ ልብን የምትመቱ በክንፍ የሚበር ወፍ በአራዊት የምትመሰሉ በቤት ምሰሶ የምትመሰሉ ልብን የምትመቱ ልብን የምታውኩ በዚህ ሁሉ የምትመሰሉ አጋንንት ውጡ ውጡ ብዬ አምላችኋለሁ። ከሰባቱ የሰውነት ክፍል ከእጅ፣ ከእግር፣ ከራስ ጸጉር፣ ከፊት፣ ከኋላ፣ ከላይ፣ ከታች ራቁ ተሰደዱ። ሁላችሁም ርኩሳን መናፍስት፣ ሁሉም ደዌና ህመም ከእኔ ከባሪያችሁ ከእኛ ከሁላችን ነፍስና ሥጋ ራቁ ተሰደዱ። ኢየሱስ ክርስቶስ እኔን ባሪያህን እኛን ሁላችንም ከልብ ህመም ከህማመ ከብድ ከሚቃወመኝ ሰይጣን ከሁሉም እርዳኝ አድነኝ። የሥጋ ህመም ከሆነ ከሥጋ ህመም ከአንጀት ከልሳን ከአፍና ከጥርስ ህመም ከራስና ከዓይን ከጆሮ ህመም ከጎን አጥንት ከጀርባ ህመም አድነኝ። በሕይወት በሚሆን ከእብደት ህመም በሰኞ በረቡዕ የሚያስካካ የሚያሳድብና ነፍስን የሚያንቀጠቅጥ ህመም ግብጥና ከእንቅጥቅጥ ከተቅማጥ ከቁስል ኖፌ ከሚባል የአንጀት ህመም ሚማቋ ከሚባል የአባላ ዘር ህመም ሁሉ በሰማይና በምድር ያለውን ፍጥረት ሁሉ በፈጠረ በሕያው እግዚአብሔር አምላችኋለሁ፣ አወግዛችኋለሁ። ስለ እኛ በተሰቀለ ያድነን ዘንድ የብረት በር ረግጦና ሰብሮ በተነሳ የብረቱን መወርወሪያ በሰበረ በኢየሱስ ክርስቶስ አምላችኋለሁ። ህመምና ደዌ ሁሉ የሰይጣን ወጥመዶች ሁሉ የሴቶቹን ማኅፀን የሚዘጋ የሴቶችን የመርገም ደም የሚያበዛ ያለ ጊዜው የሚያመጣ የሚያበዛ ልጅ እንዳይወልዱ የሚያደርግ ሁሉ በዘጠና ዘጠኙ የመላእክት ነገድ አምላችኋለሁ። በቅዱሳን ሰማዕታት ሁሉ መልካም እርግብ በሆነች በማርያም በውስጧ መላእክት በሚያመሰግኑባት በኢየሩሳሌም ሰማያዊት በእውነት መንፈስ ጳራቅሊጦስ ስም አሸናፊ በሆነ በአማኑኤል በስውርና በግልጽ በተተረጎመ ስሙ በእግዚአብሔር አወግዛችኋለሁ። ሰይጣናት አወግዛችኋለሁ፣ እንዳትቀርቡ እንዳትነኩኝ። ነፍሴንና ሥጋዬን እኔን ጸሎት ያደረግኩበትን የእኔን የሆነውን ሁሉ በዚህ መጽሐፍ በዚህ ውሃ ቢሆን ቢረጩት ቢጠጡት ከክፉ ነገር ሁሉ ይድናሉ። አጋንንት ክፉ ማድረግ አይችሉም። በዚህ መጽሐፍ ከእኔ እንዳትወጡ አምላችኋለሁ። ይህንን መጽሐፍ የያዘውና የተሸከመው ሁሉ ይዳን። አቤቱ አንተ ጠብቀን ሰውረን፣ በክንፈ ረድኤትህም ሸፍነን፣ ከማንፈልገው ነገር ሁሉ አድነን፣ ከሁሉም ጠብቀን አድነን፣ የነፍሳችንን መድኃኒት ሁነን። ስለ ስምህ ኃጢአታችንን አስተሰሪልን፣ እኛን ሴቶችና ወንዶችን ባሪያዎችህን አድነን ለዘላለሙ አሜን። ሰይጣን የሚያንከለክለውን አድነው። ምስጋና በሰማይ በምድር የሞላ ፍጹም አሸናፊ እግዚአብሔር
በኪሩቤል ላይ ያለ በሰማይ የምትመሰገን እግዚአብሔር የኛን የባሪያዎችን የነፍስና ስጋ ጠብቀ በመታመን በስጋችን ይህን መጽሐፍ ለምንሸከም ለምናነብ ለኛም ለደከምነው ለድኩማን መስቀል ብርታት ነው። መስቀል በሽተኞችን ይጠብቃል። መስቀል ጣዖትን ይሰባብራል። መስቀል ትዕቢተኞችን ያዋርዳል። መስቀል የድህነት ጋሻ ነው፣ በጎዳናም ይመራል። መስቀል የባህር ጸጥታ፣ የመርከቦች ወደብ ነው። መስቀል በምድረ በዳ ይረዳል። እኛም ባሪያዎችም እርዳን፣ ቤታችንና ልጆቻችንን በአንተ ኃይልና ስልጣን እንድትጠብቅ ተማጽነናል። በቅዱሳን መላእክት ተማጽነናል። ፍቃድህን በሚያደርጉ ደጋጎችና የዋሃን በሆኑ ቅዱሳን ተማጽነናል። ከአብና ከወልድ በተላከ በእውነት መንፈስ ጰራቅሊጦስ ተማጽነናል። ዛሬም ዘወትርም ለዘላለሙ አሜን። የክርስቶስ መስቀል የእውራን መሪያቸው፣ የአንካሳን ምርኩዛቸው ነው። የክርስቶስ መስቀል በጨለማ ውስጥ ለሚሄዱ ብርሃናቸው ነው። ዛሬም ዘወትርም ለዘላለሙ አሜን። መስቀል አጥርና ቅጥር ነው። መስቀል ለክርስቲያን ተስፋ ነው። መስቀል ጠላትን ያሸንፋል። መስቀል የቤተ ክርስቲያን ኃይል ነው። ለቤትም ኃይልና ጽን፣ ለነቢያት ትንቢት፣ ለሐዋርያት ስብከት፣ ለሰማዕታት አክሊል ነው። መስቀል በባህርና በየብስ ለሚነዱ ጸጥታ ነው። መስቀል አረማውያን ይመልሳል። ለተራቡት ህብስት፣ ለተጠሙት ምንጭ፣ ለተራቆቱት ልብስ፣ ለነገሥታት ወሰንና ደንበር፣ ለበደሉት ንስሐ፣ ለቤተ ክርስቲያን እረፍት ነው። መስቀል ለሙት ልጆች አባት፣ ለመበለት ጠበቃ ነው። መስቀል የተቸገሩትን የሚረዳ ነው። ይህን የመስቀል ምልክት በፊትና በጀርባ በጎንና በእጣት በመሸጋገሪያና በአደባባይ በበረሃና በሀገር በአዳራሽ ለእኛ የተጠበቀልን ነው። ይህ የመስቀል ምልክት ሳስብ እኔ ባሪያን ነፍሴን፣ ስጋዬን፣ የቤቴን ልጆች፣ ገንዘቤን፣ ንብረቴን እማጸናለሁ። እኔ እኛ ሁላችን ለዘላለሙ አሜን። የኢየሱስ ክርስቶስ መስቀል ለመላው ዓለም ደስታ ነው። በኢየሱስ ክርስቶስ መስቀል ልብ ሁሉ ይደሰታል። የኢየሱስ ክርስቶስ መስቀል ለእውራን ሁሉ ብርሃን ነው። ለተራቆቱት ልብስ ነው። ለአመነውም በጎ ስጦታ ነው። የኢየሱስ ክርስቶስ መስቀል ላመኑበት ሁሉ ከምስራቅ ከምዕራብ ለመልካም ነገር ሁሉ የሚደርስ ነው። እንዲህም ለእኔ ለባሪያ የልቦናዬን ብርሃን ሆነኝ። መስቀል ክርስቶስ በቀኝ እጅ ያለ የብርሃን በትር ነው። ከእናትህ ከማርያም ጋር የተገናኘህበት መስቀል ይህ ነው። ኢየሱስ ክርስቶስ እናቱ ማርያምን እንዲህ አላት፣ በዚህ ቀን ከዚህ ምን አመጣሽ? ይህን ያዥ፣ የማማተቢያ ምልክት ይሁንሽ አላት። ይህም ምልክት በሰለሞን ዙፋን ላይ ያስቀመጥኩት ነው። እርኩስ መንፈስ ሊቀርበው አይችልም። ሥራዬን ሁሉ ይፈታል። ከሰማይ ጀምሮ እስከ ምድር በታች ያለውን ከምስራቅ እስከ ምዕራብ ያለውን ይፈታል። ክብር ምስጋና ይገባውና በብርሃን በአብ በኃይሉ በብርሃን በወልድ በመንፈስ ቅዱስ ስም ሁሉን ድል ያደርጋል። ስዩም በሆነ በጌታችን በአምላካችን በኢየሱስ ክርስቶስ ኃይል አንድም ስንኳን ሊከለክለው አይችልም። በመቃብር በር ላይ ሐራፑን ሐራፑን ብላ ዳግመኛ በጠራችው ጊዜ ይቅር ባይ በሆነ በአባቱ ሥልጣን በራሱና በመንፈስ ቅዱስ ሥልጣን ከሙታን ተለይቶ ተነሳ። እንዲሁም ሁሉ ለእኔም ለሊቃነ መላእክት ላክልኝ። መንፈስ ቅዱስ ከሰማይ ወርዶ በእኔም በባሪያ ላይ ይደር። ሁለመናቸው ሕይወት ደስታን የተሞሉ በእጃቸው ያሉት እነዚያ እጽዎች በፊቴ በተቀመጡ በእነዚያ ውሃና ቅዱስ ዘይት ላይ ይፍሰሱ። አምላኬ ክርስቶስ እኔን ባሪያን ሁላችንም ቀኝና በቀኝ እጅ ባርከን፣ አንጻን፣ ጠብቀን፣ ቀድስ። ኃይልህን የተሞሉ የሰማይ መላእክት የሚያመሰግኑት እኔን በሰራኋቸው በፊቴ በተቀመጡ ጸበል ዕቃዎች ፊት ቅዱስ ቅዱስ እያልኩ ስምህን እጠራለሁ። በእውነት ያለ ሐሰት ለሁሉም ሕሙማን ድውያን ሕይወትን የምትሰጥ ሁሉም ደዌ አርቅ፣ በእኔ በባሪያ የሴቶችን የወንዶችን ስራይ ፍታ። እኔ ባሪያ በምቀመጥበትና በምቆምበት በምተኛበት የጨለማ መናፍስት ሁሉ ከዚህ መጽሐፍ ይራቁ። ጸባዖት በሆነ ሕያው ኢየሱስ ክርስቶስ ኃይል ሚካኤልን በቀኙ
ገብርኤልን በግራው ተለካቸዋል። ሰይፋቸውን በእጃቸው ነው። የኢየሱስ ክርስቶስን በመካከላቸው ነው። የምድርን አራቱን የሰማይ ማዕዘን ያንጻሉ። በብርሃን ኃይል የሚመራውን ምድር አራቱን ማዕዘን ያንጻሉ። ሁሉም የአጋንንት ሰራዊት ወጣን ወጣን እያሉ ይሸሻሉ። ከባሪያ ከነፍሱ እየሸሹ እየራቁ ሄደን ሄድን ይላሉ። የድንግል ልጅ ኢየሱስ ክርስቶስ የጸባዖት ጌታ በዚህ ሰዓት ባለውባት ቦታ ምድር ሚካኤልን በቀኝ ገብርኤልን በግራ ላክልኝ። ሰይፋቸው በእጃቸው ነው። ደዌ ሕማም ሁሉ ይሰደድ፣ ይንቀጥቀጥ፣ ይሽሽ። ከባሪያ ከነፍሱና ከሥጋው ሰይጣናት ይራቁ። ለምን ትገባላችሁ? ከሰው ልጅ ላይ ሁሉ ውጡ፣ ከእግዚአብሔር አገልጋይ ውጡ፣ በአምላካችን በእግዚአብሔር በስሙና በካህሊነቱ ውጡ። ይኸውም አንቲኮራጦር ነው። ከሰው ልጅ አስወጥቼ እሰዳችሁ ዘንድ ከሰማይ ወደ ምድር ሰው ሆኜ የመጣው ኢየሱስ ክርስቶስ እኔ ነኝ። አሁንም ውጡ፣ እንደዚሁ እኔ ባሪያ አምላቸዋለሁ፣ አውግዛቸዋለሁ። እርኩሳን መናፍት ጼዴንያት በዚህ ቀንና ሌሊት ውጡ፣ አዳምን አምላኩን ንጹሕ እንዳደረገው ንጹሕ ሁኑ። ባሪያውና በአምሳሉ የፈጠረው እኔንም የአዳም ልጅ ነኝና የኢየሱስ ክርስቶስ ሥጋውና ደሙ ከኃጢአት ንጹሕ ያድርገኝ። በአራቱ ወንጌላውያን ማቴዎስ፣ ማርቆስ፣ ሉቃስ፣ ዮሐንስ በአራቱ ብርሃን በትር የተመሰሉ እግዚአብሔርን ቅዱስ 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 እያሉ በዚች ጸሎት የሚያመሰግኑ ናቸው። የሰውን ሁሉ ኃጢአት የሚያስተሰርይ የሕያው የእግዚአብሔር አብ ልጅ ኢየሱስ ክርስቶስ መንፈስ ቅዱስ በታቦቱ ላይ ይውረድ፣ በሥጋ በደሙ ላይ ይውረድ። ጻሕል ጽዋውን ንጹሕ ይሁን። አዳምና ሔዋንን እንዳነጻቸው እኔንም ሁላችንም ንጹሕ አድርገን። ኢየሱስ ክርስቶስ በሚበላውና በሚጠጣው ላይ በሚለብሰው ላይ ባርክ፣ ራሱን ባርክ፣ እግሩንም ባርክ፣ በእጄ የያዝኩትን ባርክ። ዛሬም ዘወትርም ለዘላለሙ አሜን። በአብ ስም በወልድ ስም በመንፈስ ቅዱስ ስም አማትቤ እነሳለሁ። አንድ አምላክ በሆኑ በአብ በወልድ በመንፈስ ቅዱስ ስም ሦስቱን ስሞች ይዤ እመረኮዛለሁ። በወድቅም እነሳለሁ፣ በጨለማም ብሄድ እግዚአብሔር ያበራልኛል። በእግዚአብሔር ታምኛለሁና በተናገርኩ አመንኩ። በወልድ መስቀል ተጠግቻለሁ። መስቀል ኃይሌ መጠጊያዬ ነው። በመስቀል እርዳታ የሚድን እርሱ በመስቀል ጥላ ይኖራል። ረዳቶቹ መላእክት በዙሪያውም ይሰፍራሉ። የሚያስፈራ ሜሎስ የተባለ የሰይፍ እሳት ይላክለታል። ሁሉም የአጋንንት ማኅበር ይበትናቸዋል። እንደዚሁ ጠላቶችን በትንልኝ። ሳን ሳን ሳን። መስቀል ለእውራን ብርሃን ነው። መስቀል የዓለም ሁሉ መድኃኒት ነው። በአቶሊዮስ ጎቶሮጌ ያራዜል አልሚስ ኮስ ያራስ አሜር የተመሰገነባቸው በመስቀል ለሁሉ ያበራባቸው ስሞች ናቸው። ድንገት በሥጋዊ ባህሪ በመስቀል የሕይወት ጎዳናን አድሰን። መስቀል ሕይወታችን ነው። ከዳዊት ቤት የወጣ የድህነታችን ቀንድ ነው። በመስቀል ፈያታዊውን ከስህተት መለሰው፣ ወደ ገነት አስገባው፣ የከበረ ሰው አዳምን ቀደሰው። በዚህ መስቀል ዓለም ሁሉ ተቀደሰ። ንጹሕ በግ የዓለሙን ሁሉ ኃጢአት የሚያስወግደው የእግዚአብሔር በግ በመስቀል ላይ በጎለጎታ ታረደ። በመስቀሉ ሰይጣንን አሰረው፣ አዳምን ነፃ አወጣው። ጽኑ በሚሆን በመስቀሉ ኃይል አዳነን፣ በመስቀሉም ጠበቀን። በመስቀሉ በእኛ ላይ ያበራልን የእግዚአብሔር በሆነ እስራኤል ዘነፍስ ላይ ሰላም ይሁን። በእኛ ላይ ቸርነቱ ምሕረቱ ለዘላለም ይሁን አሜን። ያቀረብነውን ጸሎታችን ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት እግዚአብሔር ሞልቶ ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን።
እንዲህም ብለን ቅዱስ ልጅ እንዳስተማረን ቅዱስ የሆነውን ስም እንጠራለን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ። በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የረቡዕ የመስቀል አጥር ጸሎት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም፣ መስቀል ከሁሉ ነገር በላይ ነው። መስቀል አጥርና ግንብ ነው። መስቀል ጠላትን ያሸንፋል። መስቀል የቤተ ክርስቲያን አምድና መሰረት ነው። መስቀል ለቤተ ክርስቲያን ብርሃን ነው። መስቀል የቤተ ክርስቲያን በቀኝና በግራዋ ነው። መስቀል ለክርስቲያን በፊቷና በኋላዋ ነው። መስቀል ለቤተ ክርስቲያን አጥር ቅጥር ነው። መስቀል ለቤተ ክርስቲያን ጋሻዋ ጦሯ ነው። መስቀል ለቤተ ክርስቲያን ሞገስ ነው። መስቀል ለነቢያት ትንቢት፣ ለሐዋርያት ስብከት ነው። መስቀል ለሰማዕታት አክሊል፣ ለድሃ መጠጊያ፣ የተቸገሩትን የሚረዳቸው ነው። መስቀል ለደከሙት ኃይላቸው ጽናቸው ነው። መስቀል ለዲዳዎች መናገሪያ ነው። መስቀል ለደንቆሮች መስሚያቸው ነው። መስቀል የቅዱሳን መታመኛ ነው። መስቀል ለእውራን ብርሃን ነው። መስቀል ለወንዶችና ለሴቶች ምእመናን መስገጃቸው ነው። መስቀል በላይ በሰማይ በታች በምድር አለ። መስቀል የሕይወትና የድህነት እጽ ነው። መስቀል አጋንንትን ያባረራቸዋል። መስቀል የባህር ጸጥታ፣ የመርከቦች ወደብ ነው። መስቀል አረማውያንን የሚመልሳቸው ነው። መስቀል ለተራቡት እንጀራ፣ ለተጠሙት ምንጭ፣ ለተራቆቱት ልብስ ነው። መስቀል ለነገስታት ክብርና ደስታ ነው። መስቀል ለበደሉት ንስሐ፣ የኃጢአት ስርይ ነው። መስቀል ለአይሁድ ስደት፣ ለክርስቲያን ክብር ነው። መስቀል እናትና አባቱ ለሞቱበት አባት ነው። ጭንቅ የሆነ ነገር ሁሉ የሚቀለብበት የሚጠፋበት ነው። መስቀል የተቸገሩትን ይረዳል። መስቀል ሰባት ቀንድ ያለውን ሰይጣን የመታው በትር ነው። እንዲሁም በጽናትህና በኃይል ጠላቶችን እንደ ትቢያ በትናቸው። በዚህ የመስቀል ኃይል እኔን ባሪያን በቤተሰቦቼ፣ በከብቶቼ፣ በንብረቴና በገንዘቤ ክፎች አራዊት መሰሪያን የሆኑ ሰዎች ወደ እኔ እንዳይቀርቡ በመስቀል አጥር አውግዣለሁ፣ ዘግቻለሁ። እኔን ባሪያን እኛን ሁላችን ነፍስና ስጋችንን በአብና በወልድ በመንፈስ ቅዱስ ማኅተብ ተማጽነናል አማጽኛለሁ። በአብ በወልድ በመንፈስ ቅዱስ ስም ሦስቱ ስሞች አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ከዛሬ ጀምሮ እስከ ዘላለሙ ድረስ ክብርና ምስጋና ይገባውና እርሱን አምኜ የመስቀሉን ኃይል እሰብራለሁ። እንዲህ እያልኩ ቅድመ ዓለም የነበረ ዛሬም ያለ ወደፊትም የሚኖር አምላክ እርሱ በመስቀል ተሰቀለ እያልኩ እሰብካለሁ። መስቀል እምነቴ ነው። መስቀል ሕይወቴ ነው። መስቀል መድኃኒቴ ነው። ሃሌሉያ! መስቀል ብርሃን ነው። መስቀል ረዳቴ ነው። መስቀል ተስፋዬ ነው። ሃሌሉያ! መስቀል ሀብቴ ምኞቴን የሚሰጠኝ ነው። ሃሌሉያ! በእነዚህ በተቸነከረክባቸው ሳዶር፣ አላዶር፣ ዳናት፣ አዴራ፣ ሮዳስ ስሞች ተማጽኛለሁ። ሕይወት በሚሆን ስምህ፣ ሜሎስ በተባለው ፊትህ እኔ ባሪያህ እኛ ሁላችንን ተማጽነናል። መስቀል ለተቸገሩት ብልጽግና ነው። መስቀል ተስፋ ለቆረጡት ተስፋ ነው። መስቀል ላዘኑት ደስታቸው ነው። ሃሌሉያ! አንተን ታምኛለሁ። አቤቱ ይቅር በለኝ፣ እንዳይን ብሌን በክንፍ ረድኤት ጠብቀኝ፣ በረድኤትህ ጥላ ስር ሸፍነኝ። መስቀል የወደድኩት የተቀመጥኩበት ነው። ንግግርህ እንደ ገነት ፍሬ ለጉሮሮዬ ጣፋጭ ነው። በሕግ እግዚአብሔር የምጓዝበት ነው። ሄት በሥራ ጊዜ እግዚአብሔር ክብር ነው። ይህ ሐጹረ መስቀል ቅዱሳን በበረሃ አጋንንትን የሚያስሩበት ነው። ሃሌሉያ! ዋው! ምሕረትህ በእኔ ላይ ይምጣ። ሃሌሉያ! ዛይ ምሕረትህ ከሰማይ ተስፋ አድርጋለሁ። ታው
አቤቱ ልመናዬ ወደ አንተ ትቅረብ፣ እንደምረትህ እኔን ባሪያህን የሚያድነኝ ይሁነኝ። ሃሌሉያ። ሙታንን የሚያስነሳቸው መስቀል ነው። መስቀል የክርስቲያኖች መመኪያ ነው። ሃሌሉያ። ቤት ሽምግልናዬን ከኃጢአት ሞት አድነው። ሃሌሉያ። ጋሜል በመስቀልህ ደስታን ስጠኝ። ሃሌሉያ። ዳሌጥ ነፍሴ አንተን ተስፋ በማድረግ ተጠጋች። ሃሌሉያ። መስቀል የአንካሶች ምርኩዛቸው ነው። መስቀል ለሳቱት የሚምራቸው ነው። መስቀል የተማረኩትን የሚመልሳቸው ነው። ሃሌሉያ። ሄ አቤቱ የሕግህን የትእዛዝን ጎዳና አስተምረኝ። ሃሌሉያ። ጤት ለባሪያ እንደ ቸርነትህ አድርግለት። ሃሌሉያ። ካፍ ነፍሴ በአንተ ማዳን ውስጥ አለፈች። ሃሌሉያ። መስቀል ለነቢያት ትንቢት፣ ለሐዋርያት ስብከት፣ ለሊቃውንት ሃይማኖት ነው። ሃሌሉያ። አሌፍ በንጹሐን አፍ የተሳለ ሰይፍ ነው። ሃሌሉያ። ሃሌሉያ። ዮድ ገብርኤል አፍ የተመሰገነ ይኸው አማኑኤል ነው። ሃሌሉያ። ኖን ሕግ ለእግሬ መብራት ነው፣ ለመንገዴ ብርሃን ነው። ዮሐንስ የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ ይህ ነው ያለው ነው። እንደዚሁም የእኔን የእኛን የሁላችንም ኃጢአታችንን አስተሰርይልን። ሃሌሉያ። መስቀል የጻድቃን ደስታቸው፣ ፍጹማንን የሚመራቸው የአንካሳን መሄጃቸው ነው። ሃሌሉያ። ላሜድ ከሚዞር ከጸላኤ እጅ እኔን የእግዚአብሔር አገልጋይ አድነኝ። ሃሌሉያ። ሜም ቃልህ ይጣፍጠኛል፣ ከዚህ ዓለም ይማርከኛል። ሃሌሉያ። ሳምኬት መስቀል ረዳት ይሁነኝ። ሃሌሉያ። ለመስቀል እሳላለሁ፣ በእርሱም እጠለላለሁ። ሃሌሉያ። መስቀል ረዳት ይሁነኝ። ሃሌሉያ። መስቀል የጨለማን ኃይል የሚያሳድድ በመስቀል ኃይል ሰይጣንን ድል የነሳው እንደዚሁ ጠላቴንና ጠላቶችን እኔን ባሪያህን እኛን ሁላችንም ቅዱስ በሆነው በመስቀል ኃይል ድል እንድነሳቸው አድርገኝ። በአብ በወልድ በመንፈስ ቅዱስም ዓይናቸው ብዙ ክንፋቸው ስድስት የሆኑ ሁሉም የመላእክት ሰራዊት የመስቀሉን ኃይል ያመሰግኑታል። ልዑላን ኃይል ኪሩቤል የመስቀሉን ኃይል ያመሰግኑታል። በነበልባል የተሳሉ ሱራፌል የመስቀሉን ኃይል ያመሰግኑታል። ሚካኤልና ገብርኤል፣ ኡራኤልና ሩፋኤል፣ ሰዳክያልና ሰላቶያል ሊቃነ መላእክት የመስቀሉን ኃይል ያመሰግኑታል። 99 ነገደ መላእክት የመስቀሉን ኃይል ያመሰግኑታል። ቁጥራቸው ብዙ የብዙ ብዙ የሆኑ መላእክት የመስቀሉን ኃይል ያመሰግኑታል። የሰማያት ኃይል ሁሉ የመስቀሉን ኃይል ያመሰግኑታል። ርቡአነ ገጽ የሆኑ የልዑል እግዚአብሔር መንበር የተሸከሙ አራቱ እንስሶች የመስቀሉን ኃይል ያመሰግኑታል። የአካላዊ ቃል ሕሙማን የሚሰብኩ አራቱ ወንጌላውያን የመስቀሉን ኃይል ያመሰግኑታል። በወንበሮች ላይ የተቀመጡ 24ቱ ካህናተ ሰማይ የመስቀሉን ኃይል ያመሰግኑታል። መብረቅን ነጎድጓድ ለመስቀል ይታወቃሉ። ጠልና ውርጭ መስቀልን ይፈሩታል። ደጋና ቆላ መስቀልን ያመልኩታል። በረዶና ጉምም ያመሰግኑታል። ነቢያትና ሐዋርያት የመስቀሉን ኃይል ያምኑታል። ጻድቃንና ሰማዕታት የመስቀሉን ኃይል ያመሰግኑታል። ሽማግሌዎችና ሕፃናት የመስቀሉን ኃይል ያመሰግኑታል። ደናግል መነኮሳት፣ ወንዶችና ሴቶች የመስቀሉን ኃይል ያመሰግኑታል። አሳንባሪዎችና የምድረ በዳ እንስሳ፣ የሰማይ አዕዋፍ መስቀልን ያመሰግኑታል። በምድር ላይ ያለ፣ በተራራ ላይ ያለ፣ በባህር ያለ ሁሉም የመስቀልን ኃይል ያመሰግኑታል። ነፋስ ያለውን የሌለውን ያለምንም ማቋረጥ በሁሉም ሰዓት የመስቀሉን ኃይል ያመሰግናሉ። በአብ በወልድ በመንፈስ ቅዱስ ስም አምናለሁ፣ እታመናለሁ። በዚህ የመስቀል ኃይል በጠዋትና በማታ ነፍሴንና ስጋዬን የሚጣሏትን ጠላቶችን አሳድልኝ። በዚህ የመስቀል ኃይል አንደበታቸው ይታሰር፣ ዓይናቸው ይጨልም፣ ኃይላቸው ይድከም፣ እግሮቻቸው ይቆረጥ፣ ለእኛ ወዮልን ወዮልን እስከሚሉ ድረስ ኤሎሄ ኤልማማኑኤል በተባሉ ስሞች ምክራቸው ይበታተን። በዚህ የመስቀል ኃይል ነፍሴንና ስጋዬን ገንዘቤንና ጥሪቴን በሩቅና በቅርብ ያለኝን ሁሉ በቤቴና በውጭ ያለውን ሁሉ
አማጽኛለሁ። በአብ በወልድ በመንፈስ ቅዱስም መስቀል በቤተ ክርስቲያን አምሳል መሰወሪያ ነው። መስቀል ማዕጠንት ነው። መስቀል በአራቱ እንስሳ አምሳል ነው። ሰረገላቸው እርሱ ነው። መስቀል የመላእክት ልብስ ክብራቸው ነው። ማማተቢያቸው መስቀል ነው። እንደዚሁም በዚህ የመስቀል አምሳል እጄን አነሳለሁ። አቤቱ ጌታዬ ሆይ ኃይል መስቀልን አልብሰኝ። ለእኔ ለባሪያ ለእኛ ለሁላችን ለሰማያውያን ምድራውያን የሕይወት እንጀራ ነው። መስቀል ለተላላቆችና ለተናናሾች የድህነት ጽዋ ነው። ከምንጭ የተገኘ ምንጭ ነው። ከሰማይ የወረድክ ሰማያዊ ሙሽራ ተድላ ደስታ የሆንክ ከሰማይ የወረድክ እኔን እኛን ሁላችንም ከመስቀል ምንጭ ታጠግበን ዘንድ ጌታዬ ኢየሱስ ክርስቶስ ና ለዘላለሙ አሜን። መስቀል በጨለማ ላይ የሚያበራ ብርሃን ነው። መስቀል ለሁሉም ዓለም ብርሃን ነው። መስቀል ለእውራን ብርሃን ነው። በሰማይና በምድር በተራራና በኮረብታ በደረቅና በባህር የምትኖር የመስቀል ኃይል ወደ እኔና ነፍሴን ሥጋዬን ከክፉ ነገር ሁሉ ጠብቅ። ደስ የሚያሰኝ መልካሙን ነገር ሁሉ በእኔ ላይ አሳድርልኝ። ሁሉንም ነገር ከእኔ አስወግድልኝ። እኔን ባሪያህን ከልጅነቴ ጀምሮ እስከ ሽምግልናዬ ድረስ አትጣለኝ ለዘላለሙ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነትን ይስጥልን። ከተያዘንበት እስራት እግዚአብሔር ይፍታን። በአንድነት ሁነን ቅዱስ የሆነውን ስሙን አባታችን እንበል። አባታችን ሆይ በሰማያት የምትኖር ስም ይቀደስ፣ መንግስት ትምጣ፣ ፍቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር ናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የሐሙስ የመስቀል አጥር ጸሎት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ከሃሊነቱ የሚገለጥበት ቃሉን ይሰጣል። ለእግዚአብሔር ምስጋና አቅርቡ። ጌትነቱ በእስራኤል ዘነፍስ ላይ ታላቅ ነው። ማዳኑም እስከ ደመና ድረስ ነው። እግዚአብሔር በቅዱሳኑ ላይ ድንቅ ነው። የእስራኤል አምላክ እርሱ ለሕዝቡ ኃይልን ጽናትን ይሰጣል። በመስቀሉ ኃይል ይመሰገናል። እርሱ ለዘላለም የተመሰገነ የከበረ ይሁን። የፍጥረት ሁሉ ነፍስ የመስቀልን ኃይል ያመሰግኑታል። መስቀል ለዘላለም የከበረ የተመሰገነ ነው። ሰውና መላእክት እግዚአብሔርን ያመሰግኑታል። መስቀል ምስጢራዊ መሰወሪያ ነው። መስቀል ከሁሉም ነገር በላይ ነው። መስቀል የጠላት ድል ማድረጊያ ነው። መስቀል የጠላት መግዣ ነው። በመስቀል ኃይል እንደ ዓይን ብሌን ጠብቀኝ፣ በክንፈ ረድኤት ሸፍነኝ፣ በክንፈ ጥላ ታምኛለሁ። እንደ ተወደደ ጋሻ አዳንከን፣ መስቀል ከጠላት አድነኝ፣ መስቀል በቀኝህ አድነኝ፣ በመስቀል ከክፉ ሰው አድነኝ። መስቀል ወደ አንተ እጮሃለሁ። አቤቱ በመስቀልህ ጩኸቴን አድምጥ። በመስቀልህ ልመናዬን ወደ አንተ ትድረስ። በመስቀልህ ነፍሴን ወደ አንተ አንጋጥጣለሁ። በመስቀልህ ነፍሴን በሕይወት ትኑር፣ አመሰግናለሁ። በመስቀልህ ረዳት ሁነኝ፣ አትጠለኝ። በመስቀልህ እንደ ቸርነት መጠን ይቅር በለኝ፣ ጸሎቴን ስማኝ። በመስቀልህ ጠላቶቼም እንዳይረግሙኝ አንተን ታምኛለሁ። ወደ እኔ ተመልከት፣ ይቅርም በለኝ። በመስቀልህ በይቅርታ አስበኝ፣ ያንተንም ፊት እሻለሁ። በመስቀል የትእዛዝህን ጎዳና ምራኝ፣ በእውነት እንዲሄድ አድርገኝ። በመስቀል ስምህን ለመፍራት ልቤ ይደሰትበታል። በመስቀልህ ነፍሴን አንተን ታመሰግናለች። ሃሌሉያ። ቅድመ ዓለም በነበረ በአብ ሃሌሉያ። ንዑድ ክብርት ከምትሆን ከእመቤታችን በተወለደ በወልድ ሃሌሉያ። ከአብና ከወልድ ጋር አንድ በሚሆን በመንፈስ ቅዱስ እስከ ዕለተ ሞተ ድረስ አምንሃለሁ። እኔ ባሪያ እኛን ሁላችንም
نفسين الناس جين بهولم سات بهولم لليت مثلا لو زاريم زوترم لزلالمو آمين هيرا هرادا إل يجزاير كال نسونو يجزاير كال يجال برتنو مسكال أشنفة موت دل تنسا يمسكالو هايل أبرا مسكال يس أهي برهانو يجأرك أم جيتنو مسكال لكوا كبت برهاناتشو لتراروش سناتشو لكوربتاوش مسارتاتشونو مسكال يسماي سفاتو يوك أنوس تلقاتونو مسكال لفياتاوي امنتونو سادي كبرهانات يتغني برهان مسكال لودكت منشاتشو لراكوت مكرابياتشونو إل عمانو إل ببيت إل كوربتا اندى فيكو اندى واليانو يكزيابير قال يابرتال اننامسك جنهالن بزي مسكال عمسال جاتشن بمسراك بميراب بسمين بدبو اننانسالن انتن عبن ساننامسك جن لزلالمو اننارفم بلبوناتشن بانت بتوداجو لجي بيسوس كرستوس لالمنغست كبرنامسكانا ناكربالن انداملاك لميون لعب لولد لمنفس قدوس مسغانا يقبال كزاري جمرو اسكزال عالمو درس عمين يالن نامسقنا هالن مسكال بهلوم ساعت بأجنو نفسي بأيوات تنور عمسقنا هالو اردان مسكال لتعمموت فوس لتراكوتوت لبس لبايرس اتتا رفتنو مسكال يدهنت اسعانو مسكال يتنبيت اسعانو مسكال سيطان يتمتابت بترنو مسكال لتتأموت منشنو مسكال لترابوت هبست لنقستات كبر لدهومت تجانو مسكال ببايروست يميابرا ملكام انكونو برسوم تامينيالو مسكال بلاي بسماي بتاج بمدرالي يسوس كريستوس مسكال يامنبت ايموتم تسفى درقبتم عفرم مسكال يلبس ارسو ايتشقرم عبيتو بمسكال موغسن عالبسن كاتياتي مانسان هنية مباريان نيانو لاتشنم زاريم زوترم لزلالمو امين عندملاك بميون باب بول بمنفس قدوس مسكال ولد وندمي يكدوسان يرفتاتشو ودميون ودقنت ورده بيتا كريستيانن بمسكال ترا سر تتأمكو تلالكي فريوام لغروريت عفاجنو اني ودى اشاتو ترارا اهدالو بزيام مسكالن اغنيوالو مسكال تشوم يتشومنو مسكال فتسونو بمسكالو بكدوسان زن يتمسكنبت يابلي جغرمانو مسكال بمحالي فيتهن عبرالن اندان بميل جيزي زم عائل ميشوهال اندهي ميلال يدكاماتشو شاكم يكبداتشو نانتا ودنينو اني اصرفاتشو هالو يلال كاف نفسي ودمادان اللفتشي بتهزازم عمانكو بسماينا بمدر كف يالنو بالكو كزي مسكال بتالالاك وچنا بتانا الناشوش يمسك جنالو مسكال بكدوسانا فولو يمسك جنال داقمن يام اندي تلالتش اني ارسون بمايت سلامن اغن يالو بموتوم هيوتن اغن يالو ودسيول وردو موتن بموتو اتفاو ياملاك قال يتكنا وننو بلو عبن عمسك جنو بمسكالو موتن قدلو عدامن ودقنت اسقبو بمسكالو بمكاكلات شو ينبرون يتل قدقدة أفرسة ملايكت موت اندي بلوچوهو بندسات باريا كأني موت غارا يمي تاقل يهنو سقا لبسو دل يادرقن يهماننو يه سقاوي باهري يلبس ارسو سماياوينو يتسكال يتكبر كعباتو غارا باندقال سماياتن يفتر سماين اندك امر يسكال ارسو بأنشيت لاي تسكالة سماين بكواكبت يشفن إرسو يشو حكليلن تكناجي هيت ييوت منشنو عشان نافي إكزابير بمسكالو عدانن تبكن بمسكالو دهنتاتشن عدرق بمسكالو جعلمان أساددو بمسكالو ملايكت دستالاتشو يسو لجوش تلا دستا يادرقالو
ነገስታትን መኳንንትን ደስ ይላቸዋል። ለዚህ ለመስቀል ክብር የምድረ በዳ እጽዋት ያመሰግናሉ። የመስቀል የነዲያን ብልጽግና ነው። መስቀል የምድረ በዳ ጽበት ነው። መስቀል ለጠላት የተሳለ ሰይፍ ነው። የመስቀሉ ኃይል አመሰግነዋለሁ፣ ከፍ ከፍም አደርገዋለሁ። በዚህ የመስቀል ኃይል ነፍሴንና ስጋዬን ቤተሰቤን ንብረቴን አማጸናለሁ፣ ዛሬም ዘወትር ለዘላለሙ አሜን። አልፋ ወኦ ዳራዊና ቀዳማዊ እርሱ ሁሉን ድል ያደርጋል። መስቀል ከሁሉም ነገር በላይ ነው። የመስቀሉን ኃይል በጠራው ጊዜ ቃሌን ሰማኝ፣ በእጅ ያለውን አሰፋልኝ። ቃሌን አሰምቼ ወደ መስቀሉ ኃይል ጮኩ፣ በቅድስና ቤተ መቅደስ ሰማኝ። መስቀል በሰላም የምበላበት ነው። በጠዋት ወደ መስቀሉ እነሳለሁ፣ በማለዳ መስቀሉን አመሰግናለሁ። መስቀል በቅዱሳን ዘንድ የተመሰገነ ነው። መስቀል በልዑላን ልዑል ነው፣ በመላእክት አንደበት የተመሰገነው። ነፍሴ መስቀልን ታመሰግኗለች፣ በመስቀል ስም ነፍሴ ደስ ይላታል። ነፍሴም በዚህ በመስቀል ኃይል ትታመናለች። ስሙ የተመሰገነ ነው። መስቀል ኃይሌ መጠጊያዬ ነው። መስቀል ለሕይወቴ ፍርቃን ነው። ተራራዎች ቢናወጡ አልፈራም፣ መስቀል ይረዳኛልና። ይህ የመስቀል ምልክት በማለዳ ከእኔ ጋር ነው፣ በሌሊትም በእኔ መካከል ነው። የመስቀል ምልክት ድህነታችን ነው። በዚህ የጨለማን ኃይል ሁሉ ድል እናደርጋለን። በዚህ የመስቀል ኃይል አጋንንትን እናወግዛቸዋለን። የሕያው የእግዚአብሔር አብ ልጅ በሚሆን በኢየሱስ ክርስቶስ ስም በመዓልትም ሆነ በሌሊት ቢሆን ተማጽኛለሁ። በቅዱስ ሥጋውና በክቡር ደሙ በልዑል መስቀሉ እኔ ባሪያ እኛ ሁላች ነፍሴንና ሥጋዬን አማጽናለሁ፣ ዛሬም ዘወትርም ለዘላለሙ አሜን። መስቀል የድህንነትና የሕይወት እንጨት ነው። አወራረዱም ሙሉ የሆነ የሚጠቅምም የሕይወት ምንጭ ነው። የዓለምን ኃጢአት የሚያስወግደው የእግዚአብሔር በግ እርሱ በመስቀል ላይ እጁን ዘረጋ። በቀራንዮ ሥጋው ተሰዋ፣ በጦርም ተወጋ፣ ውሃና ደሙንም አፈሰሰልን። መስቀል የማይጠፋ ብርሃን ነው። መስቀል የወይን አበባ ነው። መስቀል የሮማን ፍሬ ነው። መስቀል የገነት ሎሚና ትርንጎ ነው። መስቀል ፍሬው በየአይነቱ የሆነ የገነት ፍሬ ነው። መስቀልን የሚወድ ሰው ንዑድ ክቡር ነው። መስቀልን ከላይ ያደረገ ንዑድ ክቡር ነው። ኃይሌ መስቀል ከፍ ከፍ አደርገዋለሁ እያልኩኝ አፌን እከፍታለሁ። ለስምህ ለዘላለም ምስጋና አቀርባለሁ፣ የመስቀልን ምስጋና እናገራለሁ። ሥጋ ለባሽ የሆነ ሁሉ ለስሙ ምስጋና ያቀርባል፣ ዛሬም ዘወትርም ለዘላለሙ አሜን። መስቀል የጽድቅና የመንግሥት ሰማይ በትር ነው፣ የድህነት ምክንያት ነው። በዚያም ጠላቶቼን ድል አደርጋቸዋለሁ። በሁሉም ለእኔ ለእኛ ለሁላችንም ለዘላለሙ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በመስቀሉ ኃይል ምሕረት፣ ሰላም፣ በረከት ይሁን። በመስቀሉ ኃይል ምሕረትና ሰላም፣ ቅድስና ይሁን። ታው አቤቱ ልመናዬን ወደ አንተ ትድረስ፣ እንደ ቃልህ እንዳስተውል አድርገኝ። አቤቱ ልመናዬን ወደፊት ትድረስ፣ እንደ ቃልህ አድነኝ። መስቀል ከንፈሮቼን ምስጋና ተናገሩ፣ አንደበቶቼ ሕግህን ተናገሩ። ሕግ ሁሉ እውነት ነው። እኔን ባሪያህን እኛን ሁላችን ለዘላለሙ ታድነኝ ዘንድ መስቀል ኃይልና ጽንህ ይሁነኝ። አላሜሎም አላሜሎም በተባለው ስም ኃይል ጽንህ ይሁነኝ። በመስቀሉ ኃይል ጠላቴን አብርርልኝ። በመስቀሉ ተሰዋ፣ ዓለምንም ማረከ። በመስቀሉ ልዑል ዲያብሎስ ተዋረደ፣ የተዋረደው አዳም ከፍ ከፍ አለ። በመስቀሉ በግራ የነበረ አዳም በቀኝ ሆነ፣ በቀኝ የነበረው ሳጥናኤል በግራ ሆነ። መስቀል በመካከል የነበረውን የጥል ግድግዳ አፈረሰ። መስቀል አዳምን ዳግመኛ ወደ ገነት መለሰው። መስቀል ቀራጩን ወንጌላዊ አደረገው። መስቀል አሳዳጁን ጳውሎስን ወንጌል ሰባኪ አደረገው። መስቀል ፈያታዊን በቅጽበት እግዚአብሔርን
እንዲያደንق አደረገው መስቀሉ ሞትን ድል አደረገው ጨለማውን አበራ የመስቀል ኃይልና ሥራ ምን ይረቅ ምን ይደንق ለዚ አንክሮ ይገባል መስቀል ለምእመናን ቃል ኪዳን ነው ተስፋ ለቆረጡትም ተስፋ ነው ሃሌሉያ ሃሌሉያ ኪራላይሶን ብዬ ማመስገንህን አመሰግናለሁ በመስቀል በቡራኬ አመሰግናለሁ መስቀል በጸሎት አመሰግናለሁ ኤፍራታን ሃሌሉያ ኪራላይሶን ብዬ አመሰግናለሁ መስቀል አቤቱ የሚገፉኝን ግፋቸው የሚጣሉኝን ተጣላቸው መስቀል ጋሻና ጦር ይዘ ለመርዳት ተነስ መስቀል ሰይፍን መዘ የከበቡኝን ከበባቸው በመስቀል እኔንናኛን ሁላችንን የሚጠሉኝን የሚጣሉን ሁሉ ይፍሩ የጎሰቆሉ በእኔ ላይ ክፉ የመከሩ አፍረ ወደ ኋላቸው ይመለሱ መስቀል በነፋስ ፊት እንዳለ ትቢያ ያደርጋቸው የክርስቶስ መስቀል ያሰቃያቸው መንገዳቸው ጨለማና ዳጥ ይሆንባቸው የክርስቶስ መስቀል ያሳዳቸው በመስቀሉ ኃይል ነፍሳችንን ደስ ይላታል በመስቀል ተስፋ ሐሴት ታደርጋለች መስቀል ተመሰገነ ዓለምንም ሰበከ ሰው ነጻ ወጣ ሰይጣንም በኢየሱስ ክርስቶስ ታሰረ መስቀል ለተጠሙት መጠጥ የሆነውን የኪዳን ደም አፈሰሰ መስቀል የምድረ በዳ ጦር ነው መስቀል መዳኒት ነው መስቀል ህይወት ነው ቅዱስ ለሆነው ለክርስቶስ መስቀል እስከ ዕለተ ሞት እስከ ዕለተ ምጽአት ድረስ ክብር ምስጋና ይገባው እኔ ባሪያህን እኛን ሁላችንም ነፍሳችን እና ስጋችንን አማጽነናል ዛሬም ዘወትርም ለዘላለሙ አሜን ያቀረብነውን ጸሎት ልመናችንን እግዚአብሔር ይቀበለን እንደ ቸርነቱ ነው እንጂ እንደኛ ኃጢአት ብዛት አይሁን ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን ይቅር ይበለን ለሀገራችንም ሰላም ፍቅር አንድነቱን ያምጣልን ሁላችንም በእያለንበት ያጽናን በአንድነቱነን ቅዱስ የሆነውን ስሙን አባታችን ሆይ ብለን እንጥራ አባታችን ሆይ በሰማያት የምትኖር ስምህ ይቀደስ መንግስትህ ትምጣ ፍቃድ በሰማይ እንደሆነች እንዲሁም በምድር ትሁን የዕለት እንጀራችንን ስጠን ዛሬ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል ክብር ምስጋና ለዘላለም አሜን እመቤታችን ቅድስት ድንግል ማርያም ሆይ በመላኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን በአሳብሽ ድንግል ነሽ በስጋሽም ድንግል ነሽ የሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ የማኅፀንሽ ፍሬ የተባረከ ነው ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ ሉል እግዚአብሔር ካንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን የዓርብ የመስቀል አጥር ጸሎት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አውሎጊዮስ ጌሪዮስ ኢየሱስ ክርስቶስ ፓናዋማ እርሱ በመስቀሉ ከፍ ከፍ አለ በመላእክ ዘንድ ተመሰገነ ከአባቱ የምስጋና ፍሬ መጣ ለእርሱ እስከ ዘላለም ድረስ ክብር ምስጋና ይገባው ነበልባል ሰዓት እርሱን ለተሸከመው ላላቃጠለውም ለመስቀል አንክሮ ይገባዋል በኪሮቤልና በሱራፌል ሰረገላ ላይ የሚቀመጥ እርሱ ከኢየሩሳሌም ውጪ በመስቀል ላይ መስቀሉ ምን ይረቅ ምን ይደንቅ ለዚህ አንክሮ ይገባል ኪሩቤል ሱራፌል ሊያዩት የማይችሉት እርሱ መስቀልን ለመሸከም ዓለም አፈሩ ምን ይረቅ ምን ይደንቅ የመላእክት ሰራዊት ከፊቱ በፍርሃት የሚቆሙለት እርሱ በጲላጦስ ፊት መቆም ምን ይረቅ ምን ይደንቅ ሰማይን ያለምሰሶ የሰቀለ እርሱ በእንጨት መስቀል ላይ መሰቀሉ ምን ይረቅ ምን ይደንቅ ሰማይን በከዋክብት ያሸበረቀ እርሱ የሾህ አክሊልን መቀናጀቱ ምን ይረቅ ምን ይደንቅ ለዚህ አንክሮ ይገባዋል በጎኑ የህይወት ውሃ ምንጮችን የሚያፈስ እርሱ ከከርቤ ጋር የተቀላቀለ ሐሞትን ሲያጠጡት ምን ይረቅ ምን ይደንቅ ብርሃንን እንደ ልብስ የሚጎናጸፍ እርሱ ቀይ ግምጃ ሲያለብሱት ለዚህ አንክሮ ይገባዋል በምራቁ እውሩን ያበራው እርሱ የርኩሳኑን ምራቅ መታገሱ ምን ይረቅ ምን ይደንቅ ወዮ አንክሮ ይገባዋል ዙፋኑ የኪሩቤል
እሳትና መጋረጃ እሳት ፊቱ እሳት የሆነ እርሱ የተሰራበት መስቀሉ እጹብ ድንቅ ነው። የሕያዋን ጌታ በመስቀሉ በመተኛቱ ሞቱ ድንቅ ነው። ትንሣኤው ድንቅ ነው። እርገቱም ዳግመኛም ምጽአቱ ድንቅ ነው። ከዛሬ ጀምሮ እስከ ዘላለም ድረስ ክብር ይግባውና ምስጋና ይገባው። አሜን። መድኃኒታችን እርሱን እንሰብካለን። መስቀሉን ተሸክመን በክርስቶስ ብርሃን እንመላለሳለን። ለመስቀሉ ኃይል ምስጋና እናቀርባለን። በመስቀሉ ለሁሉም የሚረዳ እርሱ ባሪያዎቹን እኛን ይርዳን። በምሕረቱ ይቅር ይበለን። በእምነት ከፊቱ እንደርስ ዘንድ በእርሱ አምነን እንድን ዘንድ መስቀል እናመሰግንሃለን፣ እንገዛልሃለን። መስቀል ከክፉ ነገር ሁሉ ከክፉ ፈተና ሁሉ ለዘላለሙ በሁሉም ሰዓትና ጊዜ ጠብቀን። አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም እግዚአብሔር በቅዱሳን ይመሰገናል፣ በመላእክት ዘንድ ይመሰገናል። ለዘላለሙ ክብር ይግባውና ሶስት ሲሆን በአንድነቱ ይመሰገናል። ምሕረቱ ለዘላለም ነው። ለእግዚአብሔር ተገዙ፣ ስሙንም ጥሩ፣ በመስቀሉም ኃይል ምስጋና አቅርቡ። ምሕረቱ ለዘላለሙ ነውና ለመስቀሉ ክብር ምስጋና አቅርቡ። ምሕረቱ ለዘላለሙ ነውና ለአሕዛብም የመስቀሉን ኃይል ንገሩ። ምሕረቱ ለዘላለም ነውና የመስቀሉን ምስጋና ለሁሉም ንገሩ። ቸርነቱ ለዘላለም ነውና በክቡር ደሙ የቀደሰን ኢየሱስ ክርስቶስ ተወለደ፣ ተጠመቀ፣ ተሰቀለ፣ በመስቀሉ ማዳነን እንላለን። ለመስቀሉ ምስጋና እናቀርባለን። እንጨት ኖህን ከጥፋት ውሃ እንዳዳነው፣ እንጨት ይስሐቅን ከመታረድ እንዳዳነው፣ መስቀል ለፍጥረት ሁሉ እጽ መድኃኒት ነው። መስቀል በሁለቱ ወንድማማቾች መካከል ከፍ ብሎ ቆመ፣ ለሚያንሰውም በረከትን ሰጠ። መስቀል በተራራዎችና በኮረብታዎች መካከል ተመስግኖ ቆመ፣ ኮረብታዎች ባረካቸው፣ በእነሱ ላይም ተቀመጠ። እስራኤል መጣ፣ ብዙ ሰዎችና እንስሳዎችን አገኘ። አንድ መንጋ አንድ ቤተሰብ አደረጋቸው። ኖላዊ መስቀል ከአንዱ ወይንና ዘይት አፈለቀ። መስቀል የሌለበት ቦታ የለም። መስቀል ግራ ሳይኖርበት በቀኝ በኩል በባህር ዳር መስቀል ሰባት ቀንዶች፣ ሰባት ዓይኖች፣ ሰባት መብራቶች፣ ሰባት መጎናጸፊያዎች፣ እንደ ዝሆን ጥርስ፣ እንደ ወርቅና እንደ ብር ኳስ ናቸው። ምሰሶዎቹም የብር ናቸው። መጠጊያውም የወርቅ ነው። ወንበሩ የሜላት ነው። መስቀል ውስጡ ሰንፒር በተባለ ድንጋይ የተነጠፈ ነው። የመስቀል አካሉ በወርቅ ዙፋኑ ላይ የተሰራ የባለቅ ምሰሶ ነው። መስቀል ማረፊያችን፣ መጠጊያችን፣ የነፍሳችን መድኃኒት ነው። አይሁድ ክደውታል፣ እኛ ግን አምነንበታል። ያመነ ሁሉ በመስቀሉ ኃይል ድነናል። መዳናችን እውነት ነው። አሜን። ሃሌሉያ። ከዛሬ ጀምሮ ወንጌልን ተሸክሜ መስቀልን ተመርጉዤ እማጸናለሁ። በመስቀሉ ኃይል ነፍሴንና ስጋዬን እማጸናለሁ። በኢየሱስ ክርስቶስ በከበረው ስጋውና ደሙ አምላኬ አምላክን በወለደች በድንግል ማርያም መብሩን በሚያጥኑ መንበሩን በሚያጥኑ በአራቱ ካህናተ ሰማይ በሚካኤልና በገብርኤል በሱራፌልና በኪሩቤል በሰዳክያልና በሰላትያል በሱራኤልና በሱርያል በኡራኤል በራጉኤልና በሩፋኤል በነቢያት በሐዋርያት በጻድቃን ሰማዕታት እግዚአብሔርን ደስ ባሰኙት በደናግላን በመነኮሳት ስም እንዳትቀርቡኝ፣ ቤተሰቦቼንና ንብረቴ ላይም እንዳትቀርቡ እኔ እኛ ሁላችንም ተማጽነናል። በአብ በወልድ በመንፈስ ቅዱስ ስም ንዑድ ክብርት የምትሆን ከቅድስት ድንግል ማርያም ለተወለደ እግዚአብሔር ምስጋና ይገባዋል። በጠላት ለማይሸነፍ ለስላሴ ምስጋና ይገባዋል። ከዛሬ ጀምሮ እስከ ዘላለም ድረስ በእኛ ላይ ምሕረቱና ይቅርታው ይሁንልን ይደረግልን። አሜን። አሌፍ ዮድ ኖን በደሙ ያጠመቀ በጎሎጎታ የታረደ ንጹሕ ቅዱስ በግ ነው። ክርስቶስ ከዳዊት ዘር የሆነ ከአይሁድ ነገድ የወጣ ንሆ ድል አድራጊ አንበሳ ነው። በመስቀሉ ጸላኤ ዲያብሎስን ገደለው።
በሞቱ ሞትን ድል ነሳው በደሙ መስቀልን አከበረው ሰማይና ምድር ሁሉንም ዓለም ሰላምን ሰጠው መስቀል ኪሩብ በሰባት ቀንዶችና በሁለቱ ሰይፎቹ ሰይጣንን መታው አራት ፈረሶች ሰረገላው የሆነ መስቀል ክብር ነው በባህርና በየብስ ላይ የሚሮጡ ናቸው መስቀል የማይጠፋ በውሃ ላይ የሚወርድ የመንፈስ ቅዱስ አምሳል ነው ክብር በሆነ መስቀል ላይ ለቤቱ ሰባት ምሰሶዎችም አደረገ የክብር መስቀል ሰባቱን ሰረገላዎቹን ሁሉም ይሸከማሉ ክብር መስቀል ለራሱ ማረፊያ ይሆን ዘንድ አራት ታላላቅ መሰማሪያዎችን አደረገ ወደዚያ የሚሄዱ በበጎ ያልፋሉ ክብር መስቀል ለማረፊያው አዳራሽን ሰራ ስራውም ያማረ ነው ስራውም እስከ ሰማይ ይደርሳል ክብር መስቀል የበረሃ ጥበቱን በቤቱ አዳራሽ ውስጥ ሰራ ይሆም የመጽሐፍት ቃል ነው ክብር መስቀል በቃና የተዘጋጀ ወይንን የሚሰጥ ነው ክብር መስቀል ለዓለም ሁሉ ማዓዛው በማዓዛው ያማረ ነው ክብር መስቀል በምድር መካከል መድኃኒት አደረገ ክብር መስቀል ለካህናት መሰዊያ ነው እንግዲህ አሁን በማለዳ ወደ መስቀል ኃይል እሰግዳለሁ በጠዋት ወደ መስቀል እጆቼን ከፍ ከፍ አደርጋለሁ በመስቀል ጥራ ስር የሚቀመጥ ብፁ ነው ብሎ ጠቢቡ እንደተናገረው ክብር መስቀል አይላፍ የሞት ቀስቶች ሊዳስሱት አይችሉም የመለኮት ጋሻ ይጋርደዋልና እንደዚሁ በመለኮታዊ ባህሪ እኔን አገልጋይን እኛን ሁላችን ከሞት ቀስት አድነን በጨለማ ከመሄድ የጠላት ስራ ከድቅድቅና ከቀትር ጋኔን አድነኝ ለቅዱስ ስም ምስጋና አቀርብ ዘንድ እኔን ባሪያህን እንዳይነ ብሌን ጠብቀኝ ክብር ምስጋና ይገባውና መለየት መለወጥ በሌለበት በሶስቱ ስም በእኛ ላይ ምሕረትና ቸርነት ለዘላለም ይሁን አሜን ቅድመ ዓለም ለነበረ ዛሬም ላለ በተለየ ባህሪው ፈናዊ ለሆነ ለአብ በተለየ ባህሪው ተፈናዊ ለሆነ ለወልድ ሕይወት ማህያዊ ለሆነ ለመንፈስ ቅዱስ ምስጋና ይገባል እርሱም ሰማይ ህብስትን ሰጣቸው የሰው ልጆች የመላእክትን ምግብ በሉ በመስቀሉ ኃይል ሐሴትና ደስታን አደርጋለሁ ጸዋ የሚያረካ ጽኑ ነው በመስቀል ጸዋ ሕይወትን እቀበላለሁ የእግዚአብሔርን ስም እጠራለሁ በሮኖሜም በዮርዳኖስ ምድር አርሞኒዮም በተባለ ተራራ መስቀል አለ መስቀል ታቦር እና አርሞኒየም በስሜ ይደሰታሉ መስቀል በጽዮን ተራራ ላይ እንደሚወርድ ፏፏቴ ነው መስቀል ከሳኔርና ከርሞን እንደሚወርድ ጠል ነው እንዲሁ ምህረት በእኔ ላይ ይሁን አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ለጠላት ድል የማይነሳ ዓለምን ሁሉ ለያዘ ለስላሴ ሰላምታ ይገባል ሰላታ ኤም ለተባለ ዓለምን ሁሉ ለፈጠረ ለሱ ሰላም ላለው ለዓለም ሁሉ መድኃኒት ለሆነ ለመስቀል ሰላምታ ይገባል ለዓለም ሁሉ ብርሃን ለሆነ ለመስቀል ሰላምታ ይገባል የዓለም ሁሉ ደስታ ለሆነ ለመስቀል ሰላምታ ይገባል ለድሆች ሀብትን የሚሰጥ ለእውራን ብርሃንን ሰነፎችን የሚያለብማቸው የወደቁትን የሞቱትን የሚያነሳቸው ተስፋ ለቆረጡት ተስፋቸው ለተቸገሩት የሚረዳቸው ለመስቀሉ ሰላምታ ይገባል የነዲያን ማረፊያቸው የጻድቃን ክብራቸው ለምእመናን መታመኛቸው ለሆነ ለመስቀል ሰላምታ ይገባል በላዩ የተመሰገነ ብቻውን ለነገስት ለመስቀሉ ሰላምታ ይገባል በጨለማ ብርሃኑን ለሚያበራ ለማይሰበር የብርሃን አምድ ለሆነ ለመስቀሉ ሰላምታ ይገባል ለማይናወጽ የህይወት መብረቅ መስቀል የአምላክ የህማሙ አልጋ ለሆነ ለመስቀል ሰላምታ ይገባል የተቸገረን የሚረዳ እጾብ ድንቅ ለሆነ መስቀል የማይጎድል የጥበብ መዝገብ ላለው መስቀል የአብ ልጅ በደሙ ላከበረው መስቀል ሰላምታ ይገባል ሰነፍን ለሚመልሰው የተሰደዱትን ለሚቀበላቸው ዋህድ ወልድ በደሙ ለቀደሰው መስቀል ሰላምታ ይገባል እውነትን የሚጠብቅ ለመስቀል የራቀውን የሚያቀርበው ለመስቀል ባህርን ጸጥ የሚያደርገው ለመርከቦች ወደብ ለሆነ ለመስቀል ሰላምታ ይገባል ተራራዎችንና ኮረብቶችን ለሚያጠናቸው ድኩማንን ለሚያጠናቸው
ህሙማንን ለሚፈውሳቸው ለመስቀሉ ኃይል ሰላምታ ይገባል። መርገምን ለሻረ በፍጥነት ለሚመለስ ነጣቂ ተኩላን ለገደለ ለመስቀሉ ኃይል ሰላምታ ይገባል። ስውር መዝገብ ለሆነ መንፈሳዊ በግን ለተሸከመው ለጠብ የበረሃ መንፈሳዊ ጦር ለሆነው ለኃይለ መስቀሉ ሰላምታ ይገባል። ስለኛ የተሰቀለ የሞተ ከሙታን ያስነሳን ዘንድ የተነሳ እርሱ ብሩክ ነው። እስከ ዘላለም ድረስ ክብር ምስጋና ይገባዋል። ይቅርታው ምሕረቱ እስከ ዛሬ ጀምሮ እስከ ዘላለም ድረስ በእኛ ላይ ይሁን፣ አሜን። ንዑድ ክብርት የምትሆን ከእመቤታችን የተወለደ እግዚአብሔር ይህ ነው። ከባህሪ አምላክ የተገኘ የባህሪ አምላክ ከባህሪ ጌታ የተገኘ የባህሪ ጌታ ከአብ የተወለደ እርሱ የመጀመሪያ ነው። እርሱ የመጨረሻ ነው። መነሻው መድረሻውም የለውም። ለመንግስቱ ፍጻሜ የለውም። ትናንትናም ዛሬም ያለ ኢየሱስ ክርስቶስ መቼም ይሁን መቼ ለዘላለም እርሱ ነው። ሄል እርሱ አማኑኤል ነው። የዓለምን ኃጢአት የሚያስተሰርይ የእግዚአብሔር በግ ይህ ነው ብሎ ጲላጦስ በወርቅ ቀለም የጻፈው እርሱ የተሰቀለው ዓለምን የቀደሰው ነው። ሲኦል ወርዶ በሞቱ ሞትን ደመሰሰው። በመስቀሉ ጸላኤ ዲያብሎስን ገደለው። ይኸውም መድኃኒታችን የኃይላችን ብርታት አምባ መጠጊያችን ነው። ጠላታችን ድል የምንነሳበት የሕሙማን መስቀል ለሰጠን ለአምላካችን ክብር ምስጋና ለእርሱ ይሁን ለዘላለሙ አሜን። መስቀል ማለት ፍጥረት ሁሉ የሚያከብሩት ነው። በመስቀሉ ክርስቶስ ጠብን፣ በመስቀሉ ኃይል ክርስቶስን እንይዛለን። በመስቀሉ ኃይል በዮርዳኖስ እንጠመቃለን። በመስቀሉ ኃይል በቀርሜሎስ ክብር ገንዘብ እናደርጋለን። በመስቀሉ ኃይል በተራራዎች ኮረብታዎች እንሮጣለን። በመስቀሉ ኃይል በእንቁ እንሸለማለን። በመስቀሉ ኃይል በወርቅ ወንበር ላይ እንቀመጣለን። በመስቀሉ ኃይል ማዕበሉን ድል እናደርጋለን። ባህርን እንሻገራለን። በመስቀሉ ኃይል መርከቦችን እናጸናቸዋለን። በመስቀሉ ኃይል ምንጮች ወደ ፈቀዱት ይፈሳሉ። በመስቀሉ ኃይል በኮረብታዎች ውሃዎች ይመነጫሉ። በመስቀሉ ኃይል ሞገስ ከዮርዳኖስ ሰላም ከሰማይ ይፈሳል። በመስቀሉ ኃይል ዘር ከቡቃያ ጋር አበባ ከፍሬ ጋር ተገኘ። በመስቀሉ ኃይል እጽዋት የሚያጠጣቸው ሳይኖር ለመለሙ። የሮማን ጽጌም በበጋ ቀላ። በመስቀሉ ኃይል የጻድቃን የሃይማኖት ድንጋይ ቤት ተሰራ። በመስቀሉ ኃይል ለሴቷ ሁለት የወፍ ክንፍ ተሰጣት፣ ምድርም ረዳቻት። በመስቀሉ ኃይል ሁለቱ 10,000 ድል ያደርጋሉ። በመስቀሉ ኃይል ያለ እጅ በአውሬው ላይ ሰይፍ ተመዘዘ። በመስቀሉ ኃይል ለውጊያ አፍራስ መጡ፣ በእነሱ ላይም የእውነት መንፈስ ተጫነ። በመስቀሉ ኃይል ያለ መጉደል ወንዞች ፈሰሱ። በመስቀሉ ኃይል በድንጋይ ላይ ሕግ ተጻፈ። በመስቀሉ ኃይል ያለ ጭንቀት ወርቅን ያገኛሉ። ያለ ከልካይ እንቁ ተገኘ። በኃይለ መስቀሉ ኃይለኛው አመነ፣ የተሰበረውም ተጠገነ። በመስቀሉ ኃይል ገበያው ተከፈተ። በመስቀሉ ኃይል በየሀገሩ በድንጋይ ላይ ወይን አበበ። በመስቀሉ ኃይል በሰሜን ራስ ላይ እሳት ሰፈረ። በጠረጴዛ ላይ ስርዓት ሰፈረ። በመስቀሉ ኃይል በስላሴ ስም አዳራሽ ተሰራ። በውስጧም ምሰሶዎች ተተከሉ። በመስቀሉ ኃይል የገዳም ዛፎች አፈሩ። በመስቀል ቀን ትለወጣለች። በጨለማዎች ጎዳናው ተከፈተ። በመስቀሉ ኃይል የቀን ጨለማ ተወገደ። በመስቀሉ ኃይል ገዳም ታደሰ፣ ዓለምም በራች። በመስቀሉ ኃይል መኸር ይሆናል፣ ያለ ቢላዋ በግ ይሰዋል። በመስቀሉ ኃይል ለሕዝብ ማዕድ ይሰራል። ማዕዱን በመብላት የማያልቅ ነው። ሞትን ድል ያደረገው መስቀል ይህ ነው። ጨለማን ያሳደደው ኃጢአትን የገደላት መስቀል ይህ ነው። ይህ መስቀል ዳግመኛ ሰውን ወደ ገነት የመለሰው ነው። በዚህ የመስቀል ኃይል ነፍሴንና ስጋዬን የሚጣልኙን ጠላትና ጠላቶቼ የተወገዙ ይሁኑ፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም
ኢዮሴዴቅ ሹመቱ እንደ መልከጼዴቅ ያለ የአብ ሊቀ ካህን ሥራ ሁሉ የዘለ ዓለም ነው። እርሱ በመስቀል ላይ ከፍ ብሏል እና በመስቀል ሕይወት ሆነን ለእርሱ ክብር ምስጋና ይገባው። በእኛ ላይ ምሕረቱን ቸርነቱ ይደረግልን፣ አሜን። ሃሌሉያ። መስቀል ማለት የሕይወት የድኅነት እጽ ነው። መስቀል ከነገር ሁሉ በላይ አሸናፊ ነው። መስቀል አጥርና ግንብ ነው። ፌ የነፍሳት መምህር፣ የጻድቃን ብርሃን፣ በመስቀሉ ነፃ አወጣን። ሃሌሉያ። በልዑላን ላይ የሚያርፍ ልዑል እርሱ በልዑላን ይመሰገናል። የባሕር ተፈጥሮዋ ድንቅ ነው። እግዚአብሔር በመላእክት ድንቅ ነው። ምንጮቹም ቃላቸው ከፍ ከፍ አድርጉ እንዲህ እያሉ ሃሌሉያ። ለባሪያህ አቤቱ ለዘላለም ምስጋና ይገባዋል። ሃሌሉያ። ዮድ ከአብ ባህሪ ዝእም ባህሪ ያለ ድካም የተገኘ ከድንግል ያለ ሕመም የተወለደ እርሱ በመስቀሉ ለሁሉም አበራ። መስቀሉ ሞትን ደመሰሰው ጨለማንም አበራው። ሃሌሉያ። ኖን ሕግህ ለእግሬ መብራት ነው ለመንገዴም ብርሃን ነው፣ በመስቀልህ ጋርደኝ። አሌፍ አቤቱ የሕግህን ጎዳና አስተምረኝ እርሷን እሻለሁና። ልቦናዬን ስምህን ወደ መጥራት መልሰው እኔንና እኛን ሁላችንም ለዘላለሙ አሜን። አሜን። የአምላካችን ስም የተመሰገነ ይሁን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ እግዚአብሔር ይቀበለን። እንደ ቸርነቱ ነው እንጂ እንደ እኛ ኃጢአት ብዛት አይሁን። ንባባችንን ከደመና በታች አይውልብን። ሁላችንም በአንድነት ሁነን ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፍቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር ናቱ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። የቅዳሜ መስቀል አጥር ጸሎት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በክንፍ ከፍ ብሎ የጋረዳቸው በመካከላቸው የቆመ እርሱ መስቀል ዛሬ ያማረ ነው። መስቀል ቅጠሎችን አወጣ። በመስቀሉ ከሙሽራው ጎን ደምና ውሃንም አመነጨ። እርሱ የተቀጠቀጠ ሸንበቆን አይሰብርም፣ የነደደ እሳትም አያጠፋም። የሚያምኑበት ድል የሚያደርጉ ፍትህ እስከሚወጣ ድረስ በመስቀሉ ድል የሚያደርግ የሚሰማ የሚረዳ ነው። በመስቀል ኃይል ኢየሱስ ክርስቶስ ነፍሴንና ስጋዬን ጠብቀኝ ለዘላለሙ አሜን። በብርሃንህ ብርሃንን በጽድቅህ ፊትህን እናይ ዘንድ የእስራኤል ቅዱስ የሆንክ አምላኬ ለስምህ በማመሰግንበትና በምዘምርበት ጊዜ አንደበቴን ደስ ይለዋል። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል ለዘላለሙ አሜን። በአብ በወልድ በመንፈስ ቅዱስ ስም የእግዚአብሔር ቃል ንጹሕ ነው። በመስቀሉም ድኅነትን አደረገ። የእግዚአብሔር ቃል የጋለ ነው፣ የታሰሩትንም የሚፈታ ነው። የእግዚአብሔር ቃል በውሃዎች ላይ ነው። የምስጋና አምላክ አንጎደጎደ። ይህን ከዚህ ወደዚያ የመለሰው እርሱ ነው። ውሃውን ወይን አደረገው። የእግዚአብሔር ቃል ባሕር ነው። የሲኦልን ደጆች አፈረሰ። የእግዚአብሔር ቃል በታላቅ ምስጋና ገነት ከፈተ። የእግዚአብሔር ቃል እውነት ነው፣ ሕይወታችን ቤዛችንም ነው። በእግዚአብሔር ቃል ሰማያት ጽኑ፣ በእኔም ላይም እንዲያበራ ቃልህን አሰማኝ። አቤቱ መስቀልህን አሳየኝ፣ እኔን ባሪያህን ለዘላለሙ አሜን። በአብ ስም ማሩያ፣ በወልድ ስም ምናቴር፣ በመንፈስ ቅዱስ ስም አብያቴር ብዬ ከአሕዛብ በላይ ወደ ሆነ ልዑል ነፍሴንና ስጋዬን አማጽኛለሁ። በአንድነቱ የሚመሰገን በትጉሃን የሚቀድስ
እርሱ ሳህሉና ምህረቱ በእኛ ላይ ለዘላለም ይሁን አሜን። በአብ በወልድ በመንፈስ ቅዱስም አልፋ ወኦ እርሱ መድረሻና መነሻ የሌለው ቀዳማዊ ዳህራዊ ነው። በጥበብ ታላቅ በሥራው ኃያል በምክሩ ጥበበኛ ነው። በሁሉም የሚኖር የሚመሰገን ነው። አቤቱ ለዘላለሙ ከኔ ጋር ኑር ታው። አቤቱ ልመናዬን ወደ አንተ ትቅረብ። አቤቱ በእፀ መስቀልህ ጠብቀኝ። በመስቀልህ ኃይል እርዳኝ። በስሞችህም እርዳኝ። እኔኛ ሁላችንም ተማጽነናል። ሳዶር አላዶር፣ ዳናት አዴራ፣ ሮዳስ ያን ጊዜ በዕለተ አርብ በጮህክ ጊዜ ዓለም ተነዋወጠ፣ በምኩራብ መጋረጃም ተቀደደ። እንደዚሁም በመስቀል ኃይል የኃጢአቴን መጽሐፍ ቅደድልን። አሜን። በአብ በወልድ በመንፈስ ቅዱስም ቤት እንደ ድሃ በድሃ ቤት አደረ። የእኛን ሥጋ ለብሶ ተሰቀለ፣ ታመመ፣ ሞተ፣ ከሙታን ተለይቶ ተነሳ፣ ወደ ሰማይ አረገ። ዳግመኛም በምስጋና ይመጣል፣ ሕያዋንንና ሙታንን ይገዛል። እስከ ዘላለም ድረስ ክብር ምስጋና ይሁንና ይቅርታውንና ምሕረቱ በእኛ ላይ ለዘላለም ይሁን አሜን። መስቀል ለቤተ ክርስቲያን አጥርና ግንብ ነው። መስቀል በጠላት ውስጥ አጥር ነው። መስቀል ለምእመናን አጥር ነው። መስቀል በሚጠራጠሩ ሰዎች ፊት የሚያስጠጋ አጥር ነው። መስቀል በትሑታን ፊት አጥር ነው። መስቀል እቡያንን የማያስጠጋ አጥር ነው። መስቀል ለነዳያን አጥር ነው። መስቀል ለሃይማኖት አጥርና ቅጥር ነው። ለሚያምኑበት ሁሉ አጥር ነው። አልፋ ወኦ ለእስከ ዘላለም ድረስ ያለና የነበረ ነው። የእግዚአብሔርም ቃል ወልድ ነው። በዮርዳኖስ የተጠመቀ በእንጨት መስቀል ላይ የተሰቀለ የእግዚአብሔር ቃል ወልድ ይህ ነው። በሦስተኛው ቀን ከሙታን ተለይቶ የተነሳ በክቡር ወደ ሰማይ ያረገ ዳግመኛም በምስጋና በጌትነት የሚመጣ ሕያዋንንና ሙታን የሚገዛ የእግዚአብሔር አካላዊ ቃል ይህ ነው። ለእርሱ ክብርና ምስጋና ይገባል። ይቅርታውና ምሕረቱ ለዘላለም በእኛ ላይ ይሁንን አሜን። በዚህና በሚመጣው ዓለም እንድትምረኝ እለምንሃለሁ፣ እማጸናሃለሁ። በመስቀልህ አጥር ጠብቀኝ፣ በድህነት ቀንም ከክፉ ጋርደኝ። እኔን ባሪያህን እኛን ሁላችንም ለዘላለሙ አሜን። በአብ በወልድ በመንፈስ ቅዱስ ስም ምሕረትንና ቸርነትን አቤቱ በእኔ ላይ ይሁን። የፊትህ ብርሃን የማያምኑ መለካውያን እርሱ በዚህ ዓለም ሆነ በሚመጣውም ዓለም የተወገዙ ናቸው። እኛ ግን በአባቶቻችን በሐዋርያት እምነት እናምናለን። ንዑድ ክብርት በምትሆን በአንዲት ቤተ ክርስቲያን፣ በአንዲት ጥምቀት፣ በሚመጣውም ዓለም የሙታንን ትንሣኤ ተስፋ እናደርጋለን። እግዚአብሔር ቸርነቱ ምሕረቱ በእኛና ሃይማኖታቸው በቀና ክርስቲያኖች ላይ ከዛሬ ጀምሮ እስከ ዘላለሙ ድረስ አሜን። ኃጢአት ሳይኖርበት ተሰቀለ፣ ታመመ፣ ሕማም ሳይኖርበት ጎኑን ተወጋ። ባሕርየ መለኮቱ ግን አልታመመም። እንደ በደለኛ በሁለቱ ወንበዴዎች መካከል ተሰቀለ፣ ራሱንም በዘንግ መቱት። በክብር ጌታን የምሕረት አምላክን ጎኑን በጦር ወጉት። ንዑዳን ክቡራን እጆቹን በመስቀል ላይ ዘረጋ፣ በመስቀል ችንካሮችም ተመታ። እኛን ከኃጢአት ነፃ ያወጣን ዘንድ ዛሬ በመስቀል ተመሰገነ፣ ለዓለምም ተጠራ። እግዚአብሔር ተመሰገነ። ነፃ ሰው ነፃ ወጣ። ሰይጣንም በኢየሱስ ክርስቶስ የመስቀል ኃይል ታሰረ። የምንናገረው የክርስቶስና የሰው ፍቅር ምን ይደንቅ! ከአቅም በላይ የሆነ ትሕትና መለኪያ የሌለው ፍቅር ምን ይረቅ! ምን ይጠልቅ! ለዚህ አንክሮ ይገባል። የክርስቶስና የሰውን ፍቅር እንናገራለን። ይህን ያህል ሸክላ በሰሪው ላይ ይታበያልን? ፈጣሪ ሆኖ ሳለ የአይሁድን ስድብ ታገሰ። የምንናገረው የክርስቶስ ፍቅር ምን ይረቅ! ምን ይደንቅ! ሲሰድቡት አልተሳደበም። መከራ ሲያጸኑበት አልተቀየመም። ለምንናገረው የክርስቶስ ፍቅር አንክሮ ይገባል። መስቀል ተመሰገነ፣ ዓለም ተጣራ። ዛሬ መስቀል ለወንድሞች አበራ። እግዚአብሔር የተመሰገነው ሰው በትንሣኤ ነፃ ወጣ።
በአምላካችን ቸርነትና ትህትና የዋህነት ሰውን በመውደድ የተቀበለውን እናገራለን። ሰማይን እንደ ቀመር የሰቀለው እርሱ በእንጨት መስቀል ላይ ተሰቀለ። ሰማይን በከዋክብት የሸፈነ እርሱ የእሾህ አክሊልን ተቀናጀ። የሰማይ ሰራዊት በፍርሃት ሆነ። የሚቆምለት እርሱ በጲላጦስ ፊት ቆመ። ሙታንን ሕያዋንን የሚገዛ እሱ እንደ በደለኛ ተፈረደበት። ሁሉን መከልከል ሲችል አልከለከለም። የጠፋውን ዓለም እርሱ በቅስፈት እንዲጸና አደረገው። እኛ ግን ከሙታን ተለይቶ የተነሳው ክርስቶስን እንሰብካለን። ለአሕዛብ መድኃኒት ሆነ። ከመስቀሉ ወርዶ በሲኦል ውስጥ የታሰሩትን ፈታ። ከኃጢአት ቀንበር አውጥቶ ነፃነትን ሰበከልን። በሥጋ ወደ ራሱም አቀረበን። ከዓለም በፊት ያለ የነበረ የሚመጣ እርሱ የታመመ የሞተ የተቀበረ የሞተ ጻዕሩን የፈታ ከሙታን ተለይቶ የተነሳ ሕያው እርሱ ነው። የታመመው የሞተው ሥጋ ብቻ አይደለም፣ በግብረ መንፈስ ቅዱስ ሥጋን ተዋሂዶ ቃልም ሰው ሆኖ ነው እንጂ። ሕያው እርሱ ከሙታን ተለይቶ ተነሳ። ከጥንት ጀምሮ እናውቃለን፣ እርሱም ባሕሪውን ያውቃል። በአካል ሥጋ ወደ ሲኦል ወርዶ አይቶ ሳተው። ቁራኝነትን ያስለመደ ሩቅ ብእሲንም አስመሰለው። ባሕሪ መለኮቱን አይቶ አሰምቶ ተናገረ። ሥጋን ተዋህዶ እኔን ከሹመቴ የሻረኝ ማን ነው? እሱስ ሰማያዊ ነው፣ ከአባቱ ጋር ሰማያትን የፈጠረ ነው። የኢየሱስ ክርስቶስ ነፍስ ከሥጋ በምትለይበት ጊዜ ምድር ተነዋወጠች፣ ሰማይም ታወከች። በርቶሎሜዎስ አይቶ እንዲህ አለ፣ ከመስቀልህ ወዴት ሄድክ? ከመስቀሌ በወረድኩ ጊዜ የቀደሙ አባቶቻችን አድናቸው ዘንድ ወደ ሲኦል ወረድኩ። ፈያታዊ ዘየማንም በጌትነት አስበኝ አለው። ከጌታ ጋር ሁለት ወንበዴዎች ሰቀሉ፣ አንዱ በቀኝ ሌላውን በግራ፣ በመካከላቸው ኢየሱስ ነበረ። ጲላጦስም ኢየሱስ የአይሁድን ንጉሥ ነው የሚል መጽሐፍ ጻፈ። በኩር ክርስቶስ ከሙታን ተለይቶ ተነሳ። ኃጢአትም አልሰራም፣ ሐሰትም አንደበቱ አልተገኘበትም። ለእውነትና ለበጎ ነገር የሚገዛ መከራን ከእርሱ ያርቅ ዘንድ ብርሃንን ያሳየዋል ያጸድቀዋልም። የብዙዎችን ኃጢአትም የሚደመስስ እርሱ ነው። ጌታዬ ኢየሱስ ክርስቶስ እንደዚሁም የእኔን ደዌና ኃጢአት ከነፍሴና ከሥጋዬ ከእኔ ከባሪያ ከእኛ ከሁላችን አጥፋልን። አሜን አሜን። ያቀረብነውን ጸሎታችን ልመናችን እግዚአብሔር ሆይ ተቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልተህ ተቀበለን። ለሀገራችንም ሰላሙን ፍቅሩን አንድነቱን መልስልን። ለታመሙትን ፈውስ ለታሰሩትን መፈታትን እግዚአብሔር ላክልን። ከቅዱሳኑ በረከት እንድታሳትፈን በአንድነቱ ነን። ቅዱስ የሆነውን ስሙን አባታችን ሆይ ንበል። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፍቃድ በሰማይ እንደሆነች እንዲሁም በምድር ትሆን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አሜን። የአምላካችን ስም የተመሰገነ ይሁን። የይሁድ የመስቀል አጥር ጸሎት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ቅድመ ዓለም የነበረ ዛሬም ያለ ወደፊትም የሚኖር እርሱ ነው። በአሮን በትር ማርያም ተመሰለች፣ በአበባዋ ደግሞ በአንበሳ የተመሰለ አማኑኤል ዋህድ ወልድ እግዚአብሔር እርሱ በቤተልሔም የተወለደ በቀራንዮ የተሰቀለ በጎሎጎታ የተቀበረ የተነሳ በታላቅ ምስጋና ወደ ሰማይ ያረገ ነው። በመስቀሉ ኃይል አይላፍ እስራኤልን የመራ
እርሱ ነው። በዚህ መስቀል ነቢያትና ሐዋርያትን ሰበሰባቸው። በዚህ መስቀል ጻድቃንና ሰማያትን ጠበቀ። በዚህ መስቀል ኃይል ጎልማሳዎችን ያስራል፣ ሽማግሌዎችን ይደግፋል፣ ሕፃናትን ያሳድጋል። በመስቀሉ ኃይል ጌታዬ ኢየሱስ ክርስቶስ እንደ ዓይን ብሌን ጠብቀኝ፣ በስምህም አድነኝ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሳምኬት እኔን እና እኛን ሁላችንም ከሞትና ከክፉ ጠብ አድነን። ማፊያን በተባለው ስም እኔን እና እኛን ሁላችንን ከተሳለ ሰይፍ አድነን። ምሕረትና ቸርነት እኛን ሁላችንንም ይሁንልን። አልዓዛርን ከመቃብር ያነሳህ ኢየሱስ ክርስቶስ እኔንም በከበረ መስቀልህ አንሳኝ፣ በከበረ መስቀልህ አንሳኝ። የበኩር የእግዚአብሔር አብ ልጅ ኢየሱስ ክርስቶስ የ38 ዓመት በሽተኛ መጻጉን እንዳዳንክ እንደ እርሱ እኔንም እኛንም በመስቀልህ ከኃጢአት ደዌና ህመም አድነን። ኢየሱስ ክርስቶስ አንተ እርዳን። እኔንም በምሰብክበትም ሰው ሆነህ በመምጣትህ በልደትህና በግርዘትህ በጥምቀትህና በመታየትህ በመከራህና በመስቀልህ በማዳንህ ችንካርና በሞትህ ተማጽኛለሁ። በተንሣኤና በእርገትህ በየማነ አብ በመቀመጥህና በዳግም ምጽአትህ በቅዱስ ሥጋህና በቅዱስ ደምህ ነፍሴንና ሥጋዬን ወደ አንተ እማጸናለሁ ለዘላለሙ አሜን። ለተሾሙ የነገሥታት የመኳንንትን ሰይፍ የሚፈራ በዚህ የመስቀል አጥር ይድናል። በዚህ መስቀል ጠላት ሁሉ ይቃጠላል። ሥራዬ የሚያደርጉ ሁሉ የተቃጠሉ ይሁኑ። በእኔ በነፍሴና በሥጋዬ ላይ ክፉ የሚያደርጉትን ሁሉ አፋቸው ዲዳ ይሁኑ፣ አንደበታቸው ይዘጋ። በእኔ ላይ የመከሩ ሁሉ በኢየሱስ ክርስቶስ ኃይል አፍረው ይመለሱ። ምክራቸው ለራሳቸው ሐዘንና ለቅሶ ይሁንባቸው። በማርያምና በኢየሱስ ክርስቶስ መስቀል አፍረው ይመለሱ። አንደበታቸው ይታሰር፣ ኃይላቸው ይድከም፣ እጅ እግራቸው ይሰበር፣ ዓይናቸው ይታወር። እነሱ እንዳይችሉኝ ግርማና ሞገስን ስጠኝ። መድኃኔዓለም በተሰቀለበት በዚህ መስቀል ድል እንዳደርጋቸው ሞገስን ስጠኝ። ዓለምን ባዳነ አይሁድ ከቀበሩበት ቦታ እለኒ ባገኘችው በመስቀል ከሁሉም ጠላቶች አድነኝ፣ እኔንና እኛን ሁላችንም። መድኃኔዓለም በተሰቀለበት በዚህ ክቡር መስቀል እንታመናለን፣ ወደ እርሱም እንጠጋለን። በዚህ ዕፀ መስቀል ተስፋ አደርጋለሁ፣ በዚህ ዕፀ መስቀል እማጸናለሁ። ይህ ዕፀ መስቀል ስሙ ገናና ነው። ጴጥሮስን ከእስር ቤት እንዳወጣኸው እኔንም ባሪያን እኛንም ሁላችንም ከጠላቶቼ እጅ አውጣኝ። ዮሴፍን ከወንድሞቹ እጅ እንዳወጣኸው በግብፅ አገርም ከፍ ከፍ እንዳደረከው እንደዚሁ እኔንና እኛንን ከክፉ ስህተት ከክፉ ጦርና በመንገድ በሚሆን ጠብ ከሚወረወር ቀስት አድነን አውጣን። በመስቀል አጥር እጠረን፣ የማዳን ጋሻ ከልለን እኔንና እኛን ሁላችንም። በጠላቴና በጠላቶቼ ላይ ከፍ ከፍ አድርገኝ። በስፍሁ በአብ በፍዑሙ ወልድ በምስቄሁ መንፈስ ቅዱስ ነፍሴንና ሥጋዬን አድነኝ አድስልኝ። በቅዱስ መንፈስ ከሰው ልጅ መከራ አድነኝ። እኔንና እኛን ባሮችን በዚህ የመስቀልን አጥር ንግሥት እለኒን ሙታንን አስነስታለች። እርሱ መስቀል መድኃኒታችን ነው። በዚህ ዕፀ መስቀል ችግረኛ ከፍ ከፍ አለ፣ ረሃብተኛም ተደሰተ። እውራን ብርሃንን አዩ፣ ለምጻሞች ነጹ፣ ደንቆሮች ሰሙ፣ አንካሶች እረቱ። በዚህ የመስቀል አጥር ጠላቴንና ጠላቶችን ከእግሬ በታች ሆነው ይገዙ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም በኢየሱስ ክርስቶስ ሳዶር አላዶር ዳናት አዴራ ሮዳስ በተባሉ በእጆችና በእግሮች ቅንዋት ስሞች በሴቃና በጼቃ ስም ከጦር ከሚወረወር ቀስት ከድንጋይ ውግረት ከሚያስደነግጡ እየሄዱ ልብን ከሚሰልቡ በእንግዳ ፈረስ ተጭነው
ጉሮሮ የሚያንቁ ሁሉ አድነኝ። በመናውቃቸውና በማናውቃቸው መልክ የሚመሰሉ በሌሊትና በቀን የሚሄዱ አይነታቸው ብዙ ከሆኑ አጋንንት በዚህ የመስቀል አጥር ከልለን፣ እኔንም እኛንም ለነፍሴና ለስጋዬ መሰወሪያ ሆነኝ። ሃሌሉያ ለአብ፣ ሃሌሉያ ለወልድ፣ ሃሌሉያ ለመንፈስ ቅዱስ። በመስቀሉ ኃይል ሃይማኖት የቀናልን፣ በመስቀሉ ኃይል ባህር ጸጥ ይላል፣ በመስቀሉ ፍጥረቱ ሁሉ ይታደሳል። ሃሌሉያ አማኑኤል ኢየሱስ ክርስቶስ። በእነዚህ ስሞችና በዚህ ቅዱስ መስቀል የኔና የባሮችህን ነፍስና ስጋ ቀድስልን ለዘላለም አሜን። በአብ በወልድ በመንፈስ ቅዱስ ስም ከአብና ከመንፈስ ቅዱስ ጋር አንድ በሚሆን በወልድ ደም የተቀባ መስቀል በመገኘቱ ቤተ ክርስቲያን እልል አለች። መስቀል ሆይ ብዬ አመሰግናለሁ። መስቀል ሆይ ብዬ አመሰግናለሁ። አመጣጡ የከበረ አሟሟቱ ድንቅ የሆነ ሰማያዊ ሙሽራ አዶናይ አማኑኤል ማስያስ እጓለ አንበሳ ከሙታን ተለይቶ ተነሳ። የምረት ስሙ ይመስገን ዘንድ ቅዱስ ስምህን የሚጠሉ ሁሉ ይፍሩ ይጎሳቆሉ። እንደዚሁም ጠላቶችን በስምህ እሰራቸው። አግዮስ፣ አሁግዮስ፣ ማንጦስ፣ ጌርዮስ፣ ኢየሱስ ክርስቶስ፣ ፓና ዋማንጦስ፣ ጢሮስስ፣ ኦራስ፣ ሳሮስ፣ አዊዮስ፣ አውየሴ፣ አቢኖስ። በእነዚህ ስሞች የእኔን እና የእኛን የሁላችን ነፍስና ስጋ ጠብቅ ለዘላለሙ አሜን። ኢየሱስ ክርስቶስ እርዳን አድነን። ኢየሱስ ክርስቶስ ይቅር በለን፣ በመስቀልህም ጠብቀን። ኢየሱስ ክርስቶስ የዕለት ምግባችንን ስጠን። በመስቀልህ ጋሻ ጋርደን። በኪሩቤል ላይ የምትቀመጥ ኢየሱስ ክርስቶስ መስቀልህ መሪ ሁነን። በሰማይ የምትኖር ክርስቶስ መስቀልህ ይከተለን። በመላእክት የምትመሰገን ኢየሱስ ክርስቶስ መስቀልህ ይደግፈኝ። የቅድስና መዝገብ ኢየሱስ ክርስቶስ የመስቀልህ ንጹሕ አድርገኝ። የበረከት መዝገብ ኢየሱስ ክርስቶስ በመስቀልህ ባርከኝ። የሕይወት አለቃ ኢየሱስ ክርስቶስ በመስቀልህ ሕይወት ስጠኝ። ኢየሱስ ክርስቶስ በመስቀሉ ሁሉን ቻይ አዳኝ ምስጉን ነው። ለአንተ ለአባት ቸር ለሚሆን ለመንፈስ ቅዱስ ኃይል ክብር ይገባዋል፣ ዛሬም ዘወትርም ለዘላለሙ አሜን። በአብ በወልድ በመንፈስ ቅዱስ የሰላም ንጉሥ ኢየሱስ ክርስቶስ ሆይ የሁሉ አምላክ ሰራዊት መላእክት ከፊትህ ቁመው የሚያመሰግኑ መጋረጃ እሳት የሆነ መድኃኔዓለም መላእክት በሰማይ እንደሚያመሰግኑ እኛም በስጋው በደሙ መለወጥ እናመሰግናለን። መላእክት ከፊት እንዲቆሙ እኛም የቅድስናን አዳራሽ እናይ ዘንድ እናመሰግናለን። አንተን በማመን ጸንተን ለዘላለም እንኖራለን። በእውነት ይሁን ይደረግ፣ አሜን። ያቀረብነውን ጸሎት ልመናችን እግዚአብሔር ተቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልተ ተቀበለን። ለሀገራችንም ሰላሙን፣ ፍቅሩን፣ አንድነቱን ትልክልን ትሰጥልን ዘንድ ለምናሃለን። ለህሙማን ፈውስ፣ ለታሰሩት መፈታትን ትልክልን ዘንድ የአምላክ በጎ ፍቃድ ይሆንልን። ስናነብ የጎደለውን የነጠበውን ሞልተ ትቀበለን ዘንድ ጸሎት ልመናችን ከደመና በታች እንዳይውልብን በአንድነቱ ነን። ቅዱስ የሆነውን ስሙን አባታችን ሆይ እንበል። አባታችን ሆይ በሰማያት የምትኖር፣ ስም ይቀደስ፣ መንግስት ትምጣ፣ ፍቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤት ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችን ያስተሰርይልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የክርስቶስ ቤተሰቦች፣ የቅዱሳን ዝክር ተከታታዮች፣ ይህንን ምስል ድምፅ በሙሉ ለዓለም ሁሉ ላሉ ሰዎች
ሼር እንድታረጉት በቅድስት ስላሴ ስም ጠይቃችኋለሁ፣ ማጸናችኋለሁ። እንደዚሁም በጸሎታችሁ በእውነት ሁሌም እንደምለው አንድ አቡነ ዘበሰማያት በቆማችሁ ጊዜ ብርሃነ ስላሴ እያላችሁ አስቡኝ። ዛሬ ደግሞ የበረታችሁ ቤተ ክርስቲያን ሄዳችሁ ስጋው ደግሞ የምትቀበሉ ደግሞ በምትቀበሉበት ጊዜ አንድ ደካማ ወንድማችሁን ብርሃነ ስላሴ ብላችሁ እንግዲህ እንድታስቡኝ በጣም አርጌ ነው የምጠይቃችሁ። እንግዲህ ብዙ የማሰባቸው ነገሮች አሉ፣ እነዛን ሁሉ እግዚአብሔር እንዲያሳካ ማለት ነው። የእግዚአብሔር ቸርነት በሁላችን ላይ ይደር። ያነበብነውን የጸለዩን ጸሎታችን ልመናችን እግዚአብሔር ይቀበለን። ወስብሐት ለእግዚአብሔር ወለወላዲቱ ወለክብር መስቀሉ ይቆየን። ከዚህ በመቀጠል ደግሞ ስንክሳር አነባለሁ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ህዳር 20 በዚህ ቀን ቅዱስ አባት አንያኖስ አረፈ። እርሱም ለወንጌላዊ ማርቆስ ሁለተኛ የሆነ የእስክንድርያ አገር ሊቀ ጳጳስ ነው። የዚህም ቅዱስ ወላጆች አረማውያን ናቸው። እርሱም ጫማ ሰፊ ነበረ። ቅዱስ ወንጌላዊ ማርቆስ ወደ እስክንድርያ አገር መጀመሪያ በገባ ጊዜ እግሩም ተደናቅፎ ጫማው ተቆረጠ። እንዲሰፋለትም ወደ ጫማው ሰፊ አንያኖስ ዘንድ ሄደና ጫማውን ሰጠው። መስፋትን በጀመረ ጊዜ መስፊያው ጣቱን ወጋው። በዮናኒም ቋንቋ አታኦስ አለ። ትርጓሜውም አንድ እግዚአብሔር ማለት ነው። ቅዱስ ማርቆስ የእግዚአብሔር ስም ሲጠራ በሰማው ጊዜ ደስ ብሎት የክብር ባለቤት ክርስቶስ አመሰገነው። ከዚህ በኋላ አፈር አንስቶ በምራቁ ጭቃ አድርጎ በአንያኖስ ጣት ላይ አደረገውና በዚያን ጊዜ አዳነው። አንያኖስም ከዚያ ድንቅ ምልክት የተነሳ አደነቀ። ቅዱስ ማርቆስን ወደ ቤቱ ወሰደው። ስለ ስራው፣ ስለ አምልኮቱም፣ የመጣውም ከወዴት ቦታ እንደሆነ ጠየቀው። ቅዱስ ማርቆስ የብሉያትና የሐዲሳት መጻሕፍት የአንድ እግዚአብሔር ሕልውና፣ ስለ ዓለሙ ሁሉ ድህነት፣ የወልድ እግዚአብሔር ሰው መሆን፣ መከራ መስቀልንም ተቀብሎ ስለ መሞቱ፣ ስለ ትንሣኤውና ስለ እርገቱ፣ ዳግመኛም ስለ ፍርድ ስለ መምጣቱ ይነግረው ጀመረ። የአንያኖስንም ልቡ ብሩህ ሆኖለት በክብር ባለቤት በጌታችን ኢየሱስ ክርስቶስ አምኖ ከቤተሰቡ ሁሉ ጋር ተጠመቀ። የመንፈስ ቅዱስ ጸጋ በላያቸው ወረደ። አዘውትሮ በመጠመድ የሐዋርያ ቅዱስ ማርቆስን ትምህርት የሚሰማ ሆነ። የቤተ ክርስቲያንም ትምህርት የሕጓንና ሥርዓቷን ተማረ። ቅዱስ ማርቆስ ወደ ሌሎች አገሮች ሄዶ ለማስተማር በፈለገ ጊዜ እጆቹን በአንያኖስ ላይ ጭኖ በግብፅ አገር ለወገኖቹ ወንጌልን ይሰብክ ዘንድ ሊቀ ጵጵስና ሾመው። እርሱም ብዙዎችን አስተምሮ አጠመቃቸው፣ በቀናች ሃይማኖትም አጸናቸው። የቤቱንም ቤተ ክርስቲያን አደረጋት። እርሷም በስተ ምዕራብ ከእስክንድሪያ ከተማ ውጪ ያለች ዛሬ የሰማዕት ቅዱስ ሰርጊስ ቤተ ክርስቲያን ሆና የታወቀች ናት። ይህን የተመሰገነ አባት አንያኖስ በወንጌላዊው ማርቆስ ወንበር 12 ዓመት ኖረ። እግዚአብሔር አገልግሎ በሠራ ማረፈ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ አባት ጸሎት ይማረን። በረከቱ ከእኔና ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር፣ አሜን። በዚች ቀን የሰራዊት አለቃ የሆነ የሰማዕት ቅዱስ ቴዎድሮስ ቤተ ክርስቲያን የከበረችበት ነው። ለእግዚአብሔር ምስጋና ይሁን። በረከቱም ከእኔም ከእናንተ ከሁላችን ሕዝበ ክርስቲያን ላይ ጸንቶ ለዘላለሙ ይኑር፣ አሜን። ያለ ሐሰት ያቀረብነውን ጸሎት ልመናችን እግዚአብሔር ይቀበለን። ስናነብ የጎደለውን የነጠበውን በአፈ መላእክት ሞልቶ ይቀበለን። እንዲሁም ታሞ የሚጨነቁትን ታስረው የፍርድ የተጓደለባቸውን ሁሉ እግዚአብሔር ይመልከትልን። ሁላችንም ሀገራችንን ሰላም ያድርግልን፣ በያለንበት ይጠብቀን፣ ችግራችን ሁሉ ያቅልልልን። እንዲህም ብለን ቅዱስ ልጅ እንዳስተማረን እንጠራሃለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስት ትምጣ፣ ፍቃድ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችን ስጠን ዛሬ፣ በደላችን ይቅር በለን እኛም የበደልነውን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ፣ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሀሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል።
ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ። የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰሪልን ዘንድ ለዘላለሙ አሜን። ምስጋና ይሁን አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ውድና የተወደዳችሁ የቅዱሳን ዝክር ተከታታዮች፣ ይህንን ምስል ድምፅ የምትሰሙ በሙሉ ሁላችሁም በቅዱሳኑ ስም ሼር፣ ላይክ፣ ሰብስክራይብ እያደረጋችሁ በሁሉም ቦታ እንድታደርሱልን በከበረው በክርስቶስ መስቀል ስም ጠይቃችኋለሁ። አዜ ነው እንግዲህ አባቶች አርፈው የሚገኙት እና ብዙ እድሜን የጠገቡ አባቶች አሉ። ያው መኖሪያቸው እንግዲህ እንደምታዩት ፈራርሶ ነው ያለው። ያም ያው እንግዲህ መጠገን ራሱ እስከማይቻልበት ሰዓት ደርሰናል። እንግዲህ በሚቻላችሁ ሁሉ ህዝበ ክርስቲያኑ እንድትረዱን በጻድቁ ስም እንጠይቃለን። በአባቶች በአበው ስም እንጠይቃችኋለን። ይህንን ይመስላል የአባቶች ቤት። እየተመገቡ ነው የሚገኙት። ዛሬ ግድፍት ቀን ነው፣ ግን ያው በሽሮ ነው ያገኘው ነው ሁሉ ሲጾሙ ከርመው ለዚህ ነው እየተመገቡ ነው። በዚህ ውስጥ ነው የሚስተናገደው። የሚያስፈልገውን በሙሉ የሚያገኘው ከቤተ እግዚአብሔር ነው እና በረከት መቅመስ ይችላል። ለዛ ነው የእግዚአብሔር ቤት የተባለው። ሁሉም ሴት አግኝቶበት የሚሄድበት ቤት ነው ቤተ እግዚአብሔር ይባላል። በረከት ቅመሱ፣ አረፍ በሉን። እጅግ አድርጌ ማሳሰብ የምወደው ይህን ነው። ስለ ቅዱስ ገብርኤል ብላችሁ እንደምትልኩ በጣም ተስፋ አደርጋለሁ። በኢትዮጵያ ንግድ ባንክ ቀጥታ መላክ ለምትፈልጉ እዚህ ጋር ባለው ቁጥር ላኩ። እንደዚሁም ደግሞ አሜሪካና ወደ ካናዳ አካባቢ ያላችሁ በዜል ቁጥር መላክ ለምትፈልጉ እንደዚሁም የዜል ቁጥራችን እዚህ ጋር አስቀምጠናል። ካሻፕም ለምትፈልጉ የካሻፕ ቁጥር እዚህ ጋር እንደምትፈልጉት አለ። እንደዚሁም ፔይፓል፣ በፔይፓል መላክ ለምትፈልጉ በሁሉም መልኩ አለላችሁ። እንግዲህ የምትችሉትን ያክል እየላካችሁ የላካችሁትን የብር መጠን በዋትሳፕ ቁጥሬ 0041779774632 ደረሰኝ እጫችሁን እየላካችሁ እንግዲህ እናመሰግናችኋለን ማለት ነው። ክብር ያደለልን በጣም እናመሰግናለን።